እግዚአብሔር አምላካችን ስም የተባረከ ይሁን። ወንድሞችና እህቶች በጌታ በኢየሱስ ስም ዘግይታችሁ የገባችሁትን ሰላም እላችኋለሁ። የረዳን እግዚአብሔር የጠበቀን ደግሞ ለዛሬ እንድንደርስ እድሜና ቀን የጨመረልን በዚህ ሁኔታ ደግሞ ተሰባስበን ቅዱስ ስሙን እንድንጠራ አብረን በፊቱ የእውነትንና የሕይወትን መንገድ እንድንፈልግ የረዳን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እንግዲህ እንደተለመደው የእግዚአብሔርን ቃል አብረን እንሰማለን። ይህንን የምንሰማውን የእግዚአብሔርን ቃል ደግሞ ለሌሎችም እንዲደርስ፣ ሌሎችም እንዲታነጹበት፣ ሌሎችም እንዲሰሩበት እድሉን እንድትሰጧቸው ሼር እንድታደርጉ በዚህ መንፈስ አብረን እንድናገለግል በጌታ ፍቅር እጠይቃችኋለሁ። ወገኖቼ ሁልጊዜ እንደምንለው ሰውን ሙሉ የሚያደርገው ሰውን እውነተኛ የሚያደርገው ሰውን ካለበት የሕይወት ዘይቤ ወጥቶ እግዚአብሔርን የሚያስከብረውን አይነት ኑሮ መኖር እንዲችል የሚያደርገው በእግዚአብሔር ቃል ሲሰራ። ሰውን ሙሉ የሚያደርገው መብላት መጠጣቱ አይደለም። ሰውን ሙሉ የሚያደርገው እንደሚበላ እንደሚጠጣ ሁሉ በእግዚአብሔር ቃል የሚመራ ከእግዚአብሔር መንፈስ የተማረ ከሆነ ብቻ ነው። ይህንን ማድረግ የሚቻለው ደግሞ ከእግዚአብሔር መንፈስ የተማሩ ዳግም የተወለዱ እግዚአብሔርን የሚፈሩ የሚናገሩትን የሚኖሩ ወንዶችና ሴቶች የእግዚአብሔር ልጆች ያንኑ የተለወጡበትን ለሌሎች እንዲደርስ ሲያረጉት፣ ሌሎች እንዲሰሙት እንዲሰሩበት እድል ሲሰጡት። ደቀ መዛሙርቱ ወጥተው ሰበኩ፣ ወጥተው ተናገሩ፣ ወጥተው አስተማሩ። የሰው ሕይወት ተለወጠ። ጠማማው ተቃና፣ የወደቀው ተነሳ፣ ነፍሰ ገዳዩ ርኅሩኅ ሆነ። በምን ይሄ ሆነ የሚለውን ስንመለከት በእግዚአብሔር ቃል ስብከት ነው የሆነ። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ሕያው ነው። የኔና የእናንተ ድርሻ ያንን የእግዚአብሔርን ቃል ሳንጨምርበት ሳንቀንስበት እንዳለ እንዲደርስ ማድረግ መቻል። ይህን ማድረግ ከቻልን እግዚአብሔር ለሰው ልብ ይናገራል። የኔና የእናንተን ልብ እንደለወጠ የሌሎችንም ልብ ይለውጣል። እግዚአብሔር ለሰው ልጅ ያሰበውን ያንን መልካም ሐሳቡን በእኛ ሕይወት ውስጥ ሲፈጽም እንዳየን በሌሎቹም ሰዎች ሕይወት ውስጥ ሲፈጽም እናያለን ማለት ነው። ይሄ መሆን እንዲችል እያንዳንዳችን ድርሻ እንዳለን መዘንጋት የለብንም። እስቲ እንጸልይና ዛሬ ይዤ የመጣሁትን የእግዚአብሔርን ቃል ክፍል አብረን እንመለከታለን። መጀመሪያ ግን በሕይወት ያኖረንን እድሜ የጨመረልንን ለዛሬ ያደረሰንን ከሁኔታው ባሻገር በዙሪያችን ከምንሰማቸው ከሚያውቁ ከሚያስጨንቁ ፈታኝ ከሆኑ ነገሮች ባሻገር በሕይወት የመኖር እድል የሰጠንን እግዚአብሔርን እናመስግነው። ቅዱስ አባታችን እግዚአብሔር ሆይ የሰማይና የምድር ጌታ የፍጥረታት ሁሉ ፈጣሪ አንተ ብቻህን እውነተኛና ዘላለማዊ አምላክ የሆንክ እኔንና ወገኖችን ሕዝብህን ጌታዊ በራስህ መልክና ምሳሌ የፈጠርከውን የሚያውቅህንም ሆነ የማያውቅህን ሕዝብህን የሚያመሰግንህንም ሆነ የማያመሰግንህን ያመጸብህን ሕዝብህን ጌታ ሆይ በሕይወት አኑረህ እድሜ ጨምረህ በዛሬ ቀን ላይ መገኘት እንድንችል በዛሬ ቀን ውስጥ መኖር እንድንችል እድሉን ስለሰጠህን በጌታ በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ጌታ እግዚአብሔር የዘላለም አምላክ ሆይ ቃል ሲናገር ያለ እርሱ ፈቃድ የበላ የጠጣ በሰላም ወጥቶ የገባ ማንም የለም ይላል። ወጥተን መግባታችን በልተን መጠጣታችን መኖራችን እስትንፋሳችን በውስጣችን ሆና ጌታ ሆይ ሕያዋን በሚኖሩባት በዚች ምድር ላይ መገኘታችን ይህ ሁሉ በአንተ ርኅራሄ በአንተ ቸርነት በአንተ መልካምነት የሆነ ነው። ስለዚህ መልካምነትህ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ክብርና ምስጋና ታላቅነትና ዙፋን ከሆነው በላይ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለአንተ ይሁን። የእስራኤል ቅዱስ እግዚአብሔር በዚህ ሰዓት የኔንና የወገኖቼን ድካም ስንፍናችንን ጉድለታችንን ሁሉ ይቅር እንድትለን እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ክቡር ደም በማወቅ ባለማወቅ ከሳትንበት ከበደልንበት በአስተሳሰባችን በንግግራችን እግዚአብሔር ሆይ በድርጊታችን አንተን ከበደልንበት ነገር ሁሉ እንድታነጻን እንለምንሃለን። ጌታ ሆይ የሚሰማ ጆሮ የሚያስተውል ልቦና ስጠን። በጌታ በኢየሱስ ስም ከአንተ ጋር የጀመርነውን የዘላለም ሕይወት ጉዞ እስከ ፍጻሜ መጓዝ እንችል ዘንድ ሳናውቀው መራራ ስር ውስጣችን በቅሎ ሳናውቀው በመንፈስ ጀምረን በስጋ የምንጨርስ እንዳንሆን እግዚአብሔር ሆይ ዛሬም በቅዱስ ቃልህ ቀረጸን። በጌታ በኢየሱስ ስም ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ ይህ ቅዱስ ቃል የማይሻረው ቃል ለሰው ልጆች ሳያዳላ የሚናገረው ቃልህ ወደ አንተ ሐሳብ ትውልድን የሚያሳድገው ቃልህ ወደ እኔና ወደ ወገኖቼ እንዲመጣ ጠንካራውን ደንዳናውን ልባችንን እግዚአብሔር ሆይ
የስጋ ልብ እንዲያደርገው፣ ታዛዥ እንዲያደርገው፣ የፍቅር እንዲያደርገው፣ ከጥላቻ እንዲያነጻው በኢየሱስ ክርስቶስ ስም እለምንሃል። ጌታ ሆይ ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የሚሰጠው ቅዱሱ መንፈስህ እያንዳንዳችንን ይቆጣጠር። ክብር በሰማይ ክብር በምድር ክብር ከምድር በታች በጌታ በኢየሱስ ክርስቶስ ስም ላንተ ይሁን። ዙሪያችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከክፋት መናፍስት፣ ከርኩሳን አጋንንቶች፣ ከነፍሰ ገዳዮች፣ ከሌቦች በኢየሱስ ክርስቶስ ስም የጸዳ ይሁን። በጌታ በኢየሱስ ክርስቶስ ስም ወንድሞቼ እህቶቼ ከተጽዕኖ ነፃ ሆነው ቅዱስ ቃልህን ይሰሙ ዘንድ ወደ ልባቸው ገብቶ ለመለወጥ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ለመምሰል ያሳድገን ዘንድ ያሳድጋቸው ዘንድ በኢየሱስ ስም እጸልያለሁ። ከዚህም በኋላ የሚሰሙት በዚህ መንፈስ የተነኩ ይሁኑ። ክብር በሰማይና በምድር ለገናናው አምላካችን ለዘላለም አምላክ ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ቅዱሳን እንዴት አላችሁ? አሁንም ዘግይታችሁ የገባችሁ ወገኖች ያለው ጌታ ኢየሱስ ይባርካችሁ። እንግዲህ ይህ ጊዜ በእግዚአብሔር ቃል የምንሰራበት፣ የእግዚአብሔርን ቃል እውነቱን የምንሰማበት፣ እንደ ሰው ሐሳብ ሳይሆን እንደ እግዚአብሔር ሐሳብ መኖር ማለት በእግዚአብሔር ቃል ሲፈተሽ ምን ይመስላል የሚለውን የምናይበት ጊዜ ነው የሚሆነው። ይሄንን እይታ እኛ ብቻ ብናየው ትክክል ስለማይሆን፣ ይሄንን እውነት እኛ ብቻ ብንሰማው ትክክል ስለማይሆን ሰው ሁሉ መስማት ስላለበት እናንተ ደግሞ ሼር በማድረግ አብራችሁ እንድታገለግሉ በጌታ ፍቅር ጠይቃችኋል። ወገኖቼ መጽሐፍ ቅዱስ ምን ይላል መሰላችሁ? ጥቂት ስንፍና ብዙውን መልካም ነገር ያጠፋዋል ይላል። ጥቂት ስንፍና ብዙውን መልካም ነገር ያጠፋል ማለት ምን ማለት ነው? ምናልባት እኔና እናንተ እግዚአብሔርን በመፍራት እንደ እግዚአብሔር ቃል በመውጣትና በመግባት ራሳችንን ለጌታ በማስገዛት ስንታረም፣ እግዚአብሔርን ወደ መፍራት ስንመለስ፣ እንደ እግዚአብሔር ቃል ወደ መራመድ ስንመለስ፣ ይህንን ወንጌል ያልሰሙ ይህንን ቅዱስ ቃል የእግዚአብሔርን ቃል የሰውን ማንነት ከውስጥ ወደ ውጭ የሚቀይረውን ቃል ያልሰሙ ደግሞ ባለመስማታቸው፣ ባለማመናቸው፣ ለዚህም ነው ቃሉ ሲናገር ያለ ሰባኪ እንዴት ይሰማሉ? ካልተላኩስ እንዴት ይሰብካሉ? ይላል እና የሚነግር ያስፈልጋል፣ የሚያደርስ ያስፈልጋል። የምናደርስ በምንሆንበት ጊዜ እኛን የለወጠው ቃል ሌሎችን ይለውጣል። እኛን የነካው የእግዚአብሔር መንፈስ ሌሎችን ያገኛል። ያኔ ነው ምድርን ከጥላቻ የጸዳች ማድረግ የምንችለው፣ ምድርን ከመግደል የጸዳች ማድረግ የምንችለው፣ ሰው ከመግደል የሚቆጠበው፣ ሰው ከመጥላት የሚቆጠበው፣ ሰው ራሱን እንደሚወድ ሌላውን መውደድ የሚችለው ሲለወጥ ብቻ ነው። ሰውን መለወጥ የሚችለው ደግሞ የእግዚአብሔር ቃል ብቻ ነው ወገኖች። ከእግዚአብሔር ቃል ውጪ ሰዎችን ሊለውጥ የሚችል የለም። ስለዚህ እኔና እናንተ ከመጸለይ ባሻገር፣ ከመምከር ባሻገር የእግዚአብሔርን ቃል እውነት እንዳለ በእውነትነቱ የሚወቅሳቸውም ቢሆን የሚያመሰግናቸው፣ የሚያሳዝናቸውም ቢሆን የሚያስደስታቸው፣ ነገር ግን የእግዚአብሔር ቃል በእግዚአብሔር ቃልነቱ በትክክል መነገር መቻል አለበት። ያኔ ነው ሰዎችን እንዲለወጡ ልንረዳቸው የምንችለው። እኔና እናንተን የለወጠን ጌታ እውነቱን ነግሮ ነው። አባብሎን አይደለም፣ አታሎን አይደለም፣ እውነቱን ነው የነገረን። ያ የተነገረን እውነት ለመለወጣችን ምክንያት ሆነ፣ ንስሐ ለመግባታችን ምክንያት ሆነ፣ እግዚአብሔርን ወደ መፍራት እንድንመጣ እድል ሰጠን ማለት ነው። ይህንን ሁሉ ያልኩት አካፍሉ፣ ሼር አድርጉት፣ ጉዳዩ የጋራ ነው። አንድ ቤተሰብ ውስጥ ያለ እናት፣ አባት፣ ወንድም፣ እህት ሁሉም በአንድ ልብ ያንን ቤተሰብ ጤናማ ለማድረግ የማይተጋ ከሆነ ከቤተሰቡ መካከል የተወሰኑ ሰዎች እምቢተኞች በሚሆኑበት ጊዜ ለዚያ ቤተሰብ መበጥበጥ ምክንያት ይሆናል። ለዚያ ቤተሰብ መናወጥ ምክንያት ይሆናል። ዛሬ እንደ አገር የምንበጠበጠው፣ ዛሬ እንደ ሕዝብ የምንበጠበጠው፣ ዛሬ እንደ ቤተ ክርስቲያን የምንበጠበጠው ሁላችንም በዚህ የእግዚአብሔር ቃል እውነት መሰረት መራመድን ቢስላልን ነው። የተወሰነው ከእግዚአብሔር ተስማምቷል። የተወሰነው ከራሱ ተስማምቷል። የተወሰነው ከአጋንንት ተስማምቷል። የተወሰነው ከስጋው ፈቃድ ጋር ነው የተስማሙ። ከዚህ የተነሳ የከፉ ነገሮችን ከቀን ወደ ቀን እናያለን። እግዚአብሔር ምሕረት ያርግልን። እንግዲህ የመልእክቴ ርዕስ አትግደል አትጥላም የሚል ነው። ይህንን ርዕስ የወሰድኩት ከእግዚአብሔር ቃል ነው። የእግዚአብሔር ቃል ዘጸአት ምዕራፍ 20 ቁጥር 13 ላይ ከአስርቱ ትእዛዛት መካከል አንዱ የሆነው የእግዚአብሔር ትእዛዝ ምን ይላል? አትግደል ይላል። ትእዛዝ ነው ይሄ። ትእዛዝ ማለት ምንም የአማራጭ ሳንወስድ
ሌላ ምንም ልናሻሽለው ልንጨምር ልንቀንስ ሳንችል እንዳለ ልንታዘዘው የሚገባ የመለኮት ትእዛዝ ማለት ነው። ትእዛዝን ማሻሻል አይቻልም፣ መጨመር አይቻልም። ነገር ግን መቀበል ብቻ ነው የሚቻለውና እግዚአብሔር ምን አለ? አትግደል አለ። በተመሳሳይ እዛው ብሉይ ኪዳን ውስጥ ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹህንና ጻድቅን አትግደል የሚል ሐሳብም እናገኛለን። አትግደል፣ አሁንም ንጹህ አትግደል፣ ጻድቅን አትግደል የሚል ሐሳብ እናገኛለን። መጽሐፍ ቅዱሳችን አትግደል በሚል መልእክት የተሞላ ነው። ባልንጀራን እንደ ራስህ ውደድ፣ በአንተ ላይ እንዲደርስ የማትፈልገውን ሌላው ላይ አታድርሰው ማለት አትግደል ማለት ነው። መሞት አትፈልግም፣ የማትፈልገውን አታድርግበት፣ አታድርስበት ማለት ነው። መጽሐፍ ቅዱስ አትግደል ብቻ ግን አይደለም የሚለው፣ አትጥላ ይላል። ሁለቱን እያያያዝን በዝርዝር ለማየት እንሞክራል። አትግደልንና አትጥላን እንዴት አድርጎ የእግዚአብሔር ቃል እንደሚገልጸው እንደሚያሳየው ለመመልከት እንሞክራለን። በዚያ ውስጥ መጀመሪያ ራሳችንን፣ ቀጥሎ ደግሞ ሌሎችን ለማየት እንሞክራለን ወገኖች። የጻድቅ አይን በራሱ ላይ ነው። የጠቢብ ሰው አይን በራሱ ላይ ነው። መጀመሪያ ራሱን ነው የሚያየው። እውነተኛ ሰው፣ እውነተኛ እግዚአብሔርን የሚፈራ ሰው የእግዚአብሔርን ቃል ሲሰማ ስላለመግደል፣ ስላለመጥላት ሲናገርና ሲያስብ መጀመሪያ ራሱን ነው የሚያየው። ራሱን ካየ በኋላ፣ ራሱን ካጸዳ በኋላ፣ በሱ ውስጥ ያለው ምሰሶ ካወጣ በኋላ ሌሎች ውስጥ ያለውን ጉድፍ ለማውጣት ይሄዳል። ስለዚህ የእግዚአብሔርን ቃል ስንሰማ ምንም እንኳ ሼር ማድረጋችን ጥሩ ቢሆንም የምንሰማው ለእኔ ብለን መሆን አለበት። ለእኔ ብለን መሆን አለበት። እኔ ለመጣው ጥፋት ምንድን ነው ኮንትሪቢዩት ያደረግኩት? እኔ ለመጣው ሰላም ምንድን ነው ኮንትሪቢዩት ያደረግኩት? የእኔ ድርሻ ምንድን ነው የሚለውን በእግዚአብሔር ቃል ራሳችንን ልንፈትሽ ይገባል ማለት ነው። ወደ መጥላትና መግደል ሁለቱንም አያይዞ የሚናገረው ክፍል መጽሐፍ ቅዱሳችን ውስጥ የአንደኛ ዮሐንስ መልእክት ነው። ከዛ ውስጥ የተወሰነውን ፓርት ብቻ ይዤ እሄዳለሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 11 ጀምሮ ያለውን ክፍል ስንመለከት የፍቅር ሐዋርያ በመባል የሚታወቀው ሐዋርያው ዮሐንስ ስለ መውደድና ስለ መጥላት፣ ስለ መግደል በሚገባን አማርኛ ወይም በሚገባን ቋንቋ ይዘረዝረዋል፣ ምን ማለት እንደሆነ። በተለይ እኛ ክርስቲያኖች ነን የምንል የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ፣ ዓለም መፍትሄ አጥታለች፣ ጣዕም አጥታለች፣ ትርጉም አጥታለች፣ መጠላላት እንጂ መዋደድ አታውቅም፣ እናንተ ግን ፍቅርን አሳዩአት፣ አስተምሯት ለተባል ነው። ለእኔና ለእናንተ በግልጽ አማርኛ መዋደድ ማለት ምን ማለት እንደሆነ፣ መጥላት ማለት ምን ማለት እንደሆነ፣ መግደል ማለት ምን ማለት እንደሆነ በግልጽ ያስቀምጥልናል። ቁጥር 11 ጀምሬ አነበዋለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 11 ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት ይላል። የመጀመሪያው መልእክት የሰማችሁት እርስ በርሳችን እንዋደድ የምትል ይህች ናት፣ ግልጽ ናት። የእግዚአብሔር ትእዛዝ ለእኛ ለልጆቹ፣ ለእኛ ክርስቲያኖች ነን ለምንል፣ ለእኛ ሰው ነን ለምንል እርስ በርስ እንዋደድ በሚል የሚጀምር ነው የመጀመሪያው ትእዛዝ። ይቀጥልና አያይዞ የምፈልገውን ሀሳብ ለመናገር ነው ቶሎ ቶሎ የሚሄደው። ከክፉ እንደነበረ ወንድሙን እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ፣ የወንድሙም ስራ ጽድቅ ስለነበረ ነው። አሁን እግዚአብሔር በዚህ ክፍል በዮሐንስ አፍ ምን ይለናል? ለእኛ ለክርስቲያኖች፣ ለእኛ እግዚአብሔርን እንፈራለን ለምንል፣ ለእኛ ልዑል አምላክ እግዚአብሔርን እንከተላለን በልጁ አድኖናል ለምንል የተሰጠን ትእዛዝ ወንድሙን ይጠላ እንደነበረው፣ አውጥቶ እንደገደለው፣ ልቡ ጠማማ እንደነበረው፣ የእሱ ስራ ክፉ ስለሆነ መልካም አድራጊውን ወንድሙን አስቦና አቅዶ እንደገደለው እንደ ቃየል አይደለንም። እኛ ወንድም የመግደል ድፍረት የለንም። ወንድማችንን በውስጣችን የመጥላት ድፍረት የለንም። አልፎም ደግሞ አስበንበት አውጠን ጥነን እቅድ አውጥተን እንጫወት ብለን ወስደን የምንገድል አይነት ሰዎች አይደለንም። ምክንያቱም እርስ በርሳችን እንዋደድ የሚል ትእዛዝ ከዘላለም አምላክ ከልዑል እግዚአብሔር ዘንድ ተሰጥቶናል። ክርስትና ምን እንደሚመስል ሲነግረን እውነተኛ ክርስቲያን የወንድሙ ገዳይ አይደለም፣ ልቡም ክፉ አይደለም፣ ስራውም ክፉ አይደለም፣ በጽድቅ የሚራመድ ስለሆነ ሌላውን ወንድሙን የሚወድ ነው፣ ለሌላው ወንድሙ የሚያስብ ነው የሚለን መጽሐፍ ቅዱስ።
መጽሐፍ ቅዱስ ጥላቻን አያስተምርም። መጽሐፍ ቅዱስ መግደልን አያስተምርም። መጽሐፍ ቅዱስ አጠገባችሁ ያለውን ወንድማችሁን እንደ ራሳችሁ ውደዱ፣ መኖር እንደምትፈልጉ እንዲኖር አድርጉት ነው የሚለን። ማንም ከመንገድ እንዲያስወግዳችሁ እንደማትፈልጉ እንዲሁ ሌላውን ከመንገድ ልታስወግዱት አትጣሩ። ወንድምን መግደል የጀግንነት ምልክት አይደለም። ወንድምን መጥላት የጽድቅ ምልክት አይደለም። ተጠንቀቁ ነው የሚለን። ገዳዮች ምን አይነት ሰዎች እንደሆኑ ሲናገር ከክፉ እንደነበረ ወንድሙንም እንደገደለው እንደ ቃየል ይላል። ከክፉ እንደነበረ ቃየል ለምን ወንድሙን ገደለው ለሚለው ጥያቄ መልስ ሲሰጥ ቃየል ከእግዚአብሔር ወገን አልነበረም፣ ከክፉ ነበረ፣ ከዲያብሎስ ነበረ። እግዚአብሔር ከዲያብሎስ መንፈስ ይጠብቀን ወገኖች። ከወንድም ጋር እየኖሩ ነገር ግን የዲያብሎስ አገልጋይ ከመሆን እግዚአብሔር ይጠብቀን። እኔ እኮ ወንድምህ ነኝ አቤል እያሉ ነገር ግን የዲያብሎስ አገልጋዮች፣ የዲያብሎስን ሐሳብ ተከታዮች ከአንድ አባት ከአንድ እናት የተወለደውን ወንድም ጭምር እስከ መግደል የሚደፍሩ ሰዎች ከመሆን እግዚአብሔር ይጠብቀን። እና ቃየል ለምን ወንድሙን ገደለ ለሚለው ጥያቄ መልስ ሲሰጥ ቃየል ከክፉ ነበር ይላል። ክፉ የሚባለው ዲያብሎስ ነው። ዲያብሎስ ክፉ ነው። በመግደል ደስ ይለዋል፣ በማረድ ደስ ይለዋል፣ በማጥፋት ደስ ይለዋል። ስለዚህ የገዳይ ወገን ስለሆነ ወንድሙን ገደለ። የእግዚአብሔር ወገን ስላልነበረ ለወንድሙ አልራራም። ዛሬ ገዳዮች እነማን ናቸው ብላችሁ ብትሉ፣ ዛሬ የሚጠሉ እነማን ናቸው ብላችሁ ብትሉ፣ ምላሹ ከመጽሐፍ ቅዱስ ስናገኘው ከክፉ የሆነ ነው ገዳይ ይለናል። ከክፉ የሆነ ነው የሚጠላው ነው የሚለን። የሚጠላና የሚገል የሚያሳንስና የሚያንቋሽሽ እግዚአብሔር ክቡር ያለውን የሚያዋርድ የማን ወገን ነው ለሚለው ጥያቄ መልሱ መጽሐፍ ቅዱሳችን ከክፉ ነው ይለዋል። ክፉ ማለት ማን ነው? ዲያብሎስ ነው። ስለምንስ ገደለው? ለምንድን ነው ክፉዎች መልካሞችን የሚገድሏቸው? ለምንድን ነው እንደ አቤል ያሉ በእግዚአብሔር የተወደዱ ሰዎች የተገደሉት ለሚለው ጥያቄም መልስ ሲሰጥ መጽሐፍ ቅዱስ የእሱ ስራ ክፉ፣ የወንድሙ ስራ ጽድቅ ስለነበረ ነው ይላል። ለካ ገዳዮች ክፉዎች ናቸው። ለካ ወንድማቸውን የሚገሉ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው የሚገሉ፣ የሚያዋርዱ፣ የሚያሳንሱ ክፉዎች ናቸው። ክፉ ስለሆኑ መልካም ማድረግ ስለማይችሉ ክፋት በመስራት ስለሚደሰቱ በመግደል ስለሚደሰቱ ነው የሚገሉት። እንደ ሰው ግን የተሰጠን ትእዛዝ አትግደል የሚል ነው። ከአትግደል አልፎ አትጥላ የሚል ነው። ያያይዝና ወደምፈልገው ሀሳብ እንድንሄድ ቁጥር 13 ላይ ወንድሞቼ ሆይ ዓለም ቢጠላችሁ አትደነቁ። ዓለም የሚጠላችሁ በክፉ ስለተያዘ ነው። የማያምነው የክርስቶስ ያልሆነው በክፋት የተሞላው ሕዝብ የሚጠላችሁ፣ ትውልድ የሚጠላችሁ፣ ግለሰብ የሚጠላችሁ ምክንያቱ በዓለም ስለተያዘ ነው፣ በክፉ ስለተያዘ ነው። ዓለም በክፉ ተይዟል። ዓለም ተራዋን ደግሞ ሰዎችን ክፉ እና የማያምነውን ጠማማውን ትውልድ ይዛለች። ይሄ ጠማማ ትውልድ የእግዚአብሔር ወገን የሆነውን የአቤል ወገን የሆነውን ይጠላዋል። ስለዚህ አትደነቁ፣ ስለተያዙ ይጠሏችኋል። አትደነቁ ስለተያዙ በክፉ በገዳዩ ስለተያዙ የገዳዩን ሐሳብ መፈጸም ስላለባቸው ለመግደል ከኋላ ሲከታተሏችሁ ታገኟቸዋላችሁ። ለዚህ ምክንያቱ በክፉ መያዛቸው ነው። ስለዚህ ዛሬ የሚጠላ ወንድም ካለ፣ የምትጠላ እህት ካለች ጥያቄ የለውም፣ በክፉ ተይዛለች። ጥያቄ የለውም፣ በክፉ ተይዟል። ወገኖቼ ከመጥላት መንፈስ እግዚአብሔር ይጠብቀን። ከመጥላት መንፈስ እግዚአብሔር ይጠብቃችሁ። የምትጠላ ከሆንክ የምትጠይ ከሆንሽ ክፉ ይዞሻል፣ ክፉ ይዞሃል ማለት ነው። ለዚህ ነው የምትጠላው። እግዚአብሔር ንጹሕ አድርጎ ጻድቅ አድርጎ የፈጠረው ያ ሰው አዳም፣ ሔዋን እባብ መሃል ገብቶ ሰይጣን መሃል ገብቶ ጠማማ እስኪያደርጋቸው ድረስ አስተሳሰባቸውን እስኪበርዘው ድረስ ቅዱሳን ነበሩ። የሚወዱ እንጂ የሚጠሉ አልነበሩም። ጥላቻ የሚባለው ነገር የመጣው ሰይጣን በኃጢአት ምክንያት የሰውን ዘር ከተቆጣጠረበት ጊዜ ጀምሮ። ከዚያ ጊዜ ጀምሮ መውደድ ሳይሆን መጥላት ተፈጠረ። ከዚያን ጊዜ ጀምሮ ወንድም ወንድሙን ለመግደል የሚያስብ ሆነ። የኔን ክፋት ለመሸፈን ወንድሜን መግደል አስፈላጊ ነው ብሎ የሚያስብ ሆነ።
ልስተካከል ሳይሆን ልግደልና እንደፈለገኝ ላድርግ፣ የሚቃወመኝ ሳይኖር የምፈልገውን ሁሉ ላድርግ አለ። እግዚአብሔር ይቅር ይበለን ወገኖች። አዎ ሰዎች ምናልባት ተነስተው ሰውን ሊገሉት ይችሉ ይሆናል። የሚቃወማቸውን ሰው ከመንገድ ሊያስወግዱት ይችሉ ይሆናል በመግደል። ነገር ግን ሁሉን የሚያይ አምላክ በሰማይ አለ። ጻድቅ ፈራጅ የሆነ ጌታ በሰማይ አለ። ቃየልንም አቤልንም የፈጠረ ለቃየልም የሚያስብ ለአቤልም የሚያስብ ማንም እንዲገደል የማይፈቅድ ለሁላችንም እኩል የመኖር መብት የሰጠ ልዑል እግዚአብሔር እውነተኛው ዳኛ የማያዳላው ዳኛ በዙፋኑ ላይ አለ። ስለዚህ ምናልባት ሰውን በጉልበት በልጠን በኃይል በልጠን በብልጠትና በዘዴ በልጠን ልናሸንፈው ከፍርድም ልናመልጥ ልንገለው እንችል ይሆናል። ነገር ግን እግዚአብሔር በዙፋኑ ላይ አለ። ስለዚህ መጽሐፍ ቅዱሳችን ቢጠሏችሁ አትደነቁ ይለንና እኛ እንዴት ሰውን መውደድ እንዳለብን ሲመክረን፣ ለምን ሰው እንደምንወድ፣ ለምን ቅኖች እንደምንሆን፣ ለምን ጥላቻ የሚባል ነገር እንኳን እጅ ሰንዝረን ልንገድል፣ እንኳን ተኩሰን ልንገድል፣ ጥላቻ የሚባል ነገር እንኳን በውስጣችን ለምን መጸነስ እንደሌለበት መምጣት እንደሌለበት ሲናገር እንዲህ ይላል ቁጥር 14 ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 14 እንዲህ በማለት ይገልጠዋል ወገኖች። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። አሁን እኛ ወንድሞችን የምንወድ ስለሆንን ይላል ከሞት ወደ ሕይወት እንደተሻገርን እናውቃለን። ሰውን አለመጥላታችን በእግዚአብሔር መልክና ምሳሌ የተፈጠረውን አማኝ ይሁን አይሁን የእኛን ቋንቋ ይናገር አይናገር ከኛ ከለር ጋር አንድ አይነት ቀለም ይኑረው አይኑረው ሰውን የምንወድበት ምክንያት ምን እንደሆነ ሲናገር ከሞት ሰፈር ከዲያብሎስ ሰፈር የሰይጣን አገልጋይ ከመሆን የሰይጣንን ፍላጎት ተከትሎ የሚራመድ በጥላቻና በመግደል የተሞላ ከመሆን ወጥተን በክርስቶስ በኩል የእግዚአብሔር ልጆች ሆነናልና ከሟችነት ወደ ዘላለም ሕይወት ወራሽነት ስለዞርን ያለን ባህሪ ወንድሞቻችንን የሰውን ልጅ እንድንወድ ያደርገናል እንጂ እንድንጠላ አያደርገንም። ወንድሙን የሚጠላው ሰው ገና በሞት ቁጥጥር ስር ያለው ነው፣ በዲያብሎስ ቁጥጥር ስር ያለ ነው፣ በክርስቶስ አምኖ ያልዳነ ነው ይላል። እዚህ ላይ ነው በደንብ መናገር የፈለግኩት ወገኖች። በሌላ አማርኛ ክርስቲያን ወንድሞቼ እህቶቼ ስሙ፣ ልዑል አምላክ እግዚአብሔርን አመልካለሁ የምትሉ እኔ ክርስቲያን ነኝ የምትሉ ልብ ብላችሁ ስሙ። መጽሐፍ ቅዱስ እንዲህ ነው የሚለው፣ ወንድሙን የሚወድ ሰው ከሞት ወደ ሕይወት ተሻግሯል። ወንድሙን የማይወድ ሰው ግን በሞት ውስጥ ነው የሚኖረው። በቀላሉ ከተናገር ነው ሰውን የሚወድ ሰው፣ ለሰው ክፉ የማያስብ ሰው፣ ሰውን ለመግደል የማያሴር ሰው፣ ሰውን የማይጠላ ሰው በክርስቶስ አምኖ ድኗል ማለት ነው። በጥላቻ እየተሞላ ክርስቲያን ነኝም ቢል አይደለሁምም ቢል ይህ ሰው ግን በሞት ቁጥጥር ስር ያለ ነው፣ በእግዚአብሔር ፍርድ ስር ያለ ነው። እኛ ግን ወንድሞቻችንን ስለምንወድ፣ ሰውን እንደ ራሳችን ስለምንወድ፣ በእኛ ላይ እንዲደርስ የማንፈልገውን በሌላው ላይ እንዲደርስ ስለማናደርግ ከሞት ወደ ሕይወት መሻገራችንን እናውቃለን። እግዚአብሔር ዓይናችንን ይክፈት ወገኖች፣ እግዚአብሔር ዓይናችንን ይክፈት። በእውነት እኛ ድነናል ወይ? በእውነት እኛ ትላንት የቁጣ ልጆች የነበር ነው? እኛ ትላንት የፍርድ ልጆች የነበር ነው? ዛሬ ከቁጣ ልጅነት ወደ እግዚአብሔር ልጅነት መምጣታችንን የሚያሳይ የኑሮ ዘይቤ እየተከተልን ነው ወይ? ይመሰክራል ወይ? መውጣት መግባታችን፣ አኗኗራችን በእርግጥ መዳናችንን ይናገራል ወይ? ወይንስ ከማመናችን በፊት ወደ ጌታ ከመምጣታችን በፊት ወደ እግዚአብሔር ልጅነት ክብር ከመምጣታችን በፊት የነበረንን አይነት አኗኗር እየኖርን አፋችን ብቻ ነው ክርስቲያን የሆነው? አፋችን ብቻ ይሆን ወይም መዝሙራችን ብቻ ይሆን ክርስቲያን የሆነው? መጽሐፍ ቅዱስ ጨብጠን ቤተ ክርስቲያን መሄዳችን ብቻ ይሆን ክርስቲያን የሆነው? ወይስ ተለውጠናል? መጽሐፉ የሚለን ወንድሙን የሚወድ ሰው ከሞት ወደ ሕይወት ተሻግሯል፣ ወንድሙን የማይወድ ሰው አሁንም በሞት ነው ያለው። ወንድሙን የሚጠላ ሰው አሁንም የጌታ አይደለም። ቤተ ክርስቲያን ውስጥ እንኳ ብታገኙት ክርስቲያን የሚያስመስሉት ነገሮች እንኳን ቢያደርግ ወንድሙን እየጠላ ከሆነ አሁንም የጌታ አይደለም ነው የሚለን።
ትላንት የሚኖረውን ኑሮ እየኖረ ከሆነ አሁንም የጌታ አይደለም ነው የሚለን። ወገኖች፣ የክርስቲያን ወንድሞች እህቶች ይስሙት፣ ሰው ይስማው። የእግዚአብሔር ነኝ የሚል ሃይማኖት አለኝ የሚል ሁሉ ይስማው። ሼር አርጉት ወገኖች። ሐዋርያው ጳውሎስ ቲቶ ምዕራፍ 3 ቁጥር 3 ላይ እኛ ከመዳናችን በፊት የነበረንን ሕይወትና ወደ ጌታ ከመጣን በኋላ ያለንን ሕይወት ልዩነት ይናገርና ዛሬው ያለው ልዩነታችን ትላንት እንኖረው ከነበረው የኑሮ ባህሪ ጋር የተለያየ የሆነበት ምክንያት ዛሬ ስለተለወጥን ነው። ዛሬ ስለዳንን ነው። እንደ ትላንት የማናስበው፣ እንደ ትላንት የማንጠላው፣ እንደ ትላንት የማንገፋው፣ እንደ ትላንት እኔን እስከጠቀመ ድረስ የፈለገው ይሁን የማንለው ስለተለወጥን ነው የሚል መልእክት ያስተላልፋል። ቲቶ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ አነበዋለሁ። እኛ ደግሞ አስቀድመን የማናስተውል ነበርንና። መቼ? አስቀድመን ጌታን ሳናገኝ የማንታዘዝ ነበር። ለማን? ለእግዚአብሔር። ስለዚህ አትግደል እያለን እንገል ነበር። አትጥላ እያለን እንጠላ ነበር። የምንስት ነበርን። ቲቶ ምዕራፍ 3 ቁጥር 3 የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበርን። ለምኞታችን ተገዝተን እኛን የሚያስደስት ከሆነ እከሌ የራሱ ጉዳይ የምንል ነበርን። ቢፈልግ ያልቅስ፣ ቢፈልግ ይሙት የምንል ነበርን። መቼ? አስቀድመን ጌታን ሳናገኝ፣ ጌታ ሳይደርስልን፣ ጌታ ልባችንን ሳይለውጠው፣ የእግዚአብሔር ቃለኛነታችንን ሳይሰራ፣ ከዛ ሰፈር አምጥቶ ሰው ያደረገን እግዚአብሔር ስሙ ይባረክ። ከዛ ሰፈር አምጥቶ ከቁጣ ልጅነት ወደ እግዚአብሔር ልጅነት ያመጣን፣ ከመጠላላት ከመገፋፋት ወደ መደጋገፍ ያመጣን እግዚአብሔር ስሙ የተባረከ ይሁን። ወገኖች፣ መጽሐፉ እንዲህ ነው የሚለው፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ልብ በሉ። አሁን አስቀድሜ ካነበብኩት ከአንደኛ ዮሐንስ ምዕራፍ 3 ቁጥር 14 ጋር ይሄን ክፍል አስተያዩልኝ። አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን፣ ወንድሙን የማይወድ በሞት ይኖራል ይለናል። ቲቶ ምዕራፍ 3 ቁጥር 3 ላይ ደግሞ ወንድሙን የማይወደው ከሞት ወደ ሕይወት ያልተሻገረው ያልዳነው ክርስትናው አፉ ላይ ብቻ ያለው ያ ሰው ደግሞ ምን አይነት ኑሮ እንደሚኖር ሲናገር፣ የምንስት፣ የማንታዘዝ፣ የማናስተውል፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋት በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። እርስ በርስ መጠላላት፣ መገፋፋት፣ መግደል፣ ዘረኝነት፣ የከሌን ዘር፣ የከሌን ቋንቋ፣ የከሌን አስተሳሰብ ማቅናት ሲገባ ግን በጥላቻ ለማጥፋት መነሳት፣ እነዚህ ያለመዳን ምልክቶች ናቸው። እግዚአብሔርን ያለማወቅ አሁንም በክፉ መንፈስ ቁጥጥር ስር የመኖር ምልክቶች ናቸው። በተለይ በእኛ ክርስቲያንን በምንለው ሰዎች ዘንድ የሚሆኑ ከሆነ በጣም ያሳዝናል። ንስሐ መግባት ይገባል። በጣም ያሳዝናል። የምንጣላ የምንጠላላ እርስ በርሳችን በክፋትና በምቀኝነት የምንመላለስ ከሆንን አልዳንም ነው የሚባለው። የዳነ ሰው ባህሪ አይደለም። እግዚአብሔር ይቅር ይበለን ወገኖች። የዳነ ሰው ባህሪ መገለጫው ይህ አይደለም። ስለዚህ በእርግጥ የዳነ ሰው እርስ በርሱ የሚጠላላ አይደለም። በእርግጥ የዳነ ሰው ምቀኛ አይደለም። በእርግጥ የዳነ ሰው በጥርሱ እየሳቀ ከኋላ ክፋት የሚሰራ አይሆንም። በእርግጥ የዳነ ሰው ለራሱ ደስታ ሲል ሌሎቹን አስተኝቶ የሚሰዋ አይሆንም፣ የሚያርዳቸው አይሆንም። እግዚአብሔር ይቅር ይበለን ወገኖች። ክርስትና ገብቶን ከሆነ ይግባን። መጽሐፉ ነው ይህንን የሚለው። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ነው ይህንን የሚለው። በእርግጥ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላችሁ የምታምኑ የምትቀበሉ፣ እኔ ክርስቲያን ነኝ የምትሉ፣ ይሄ ቃል ለእናንተ ምንድን ነው የሚናገረው? ምንድን ነው የሚናገረው? አንተ ምን አይነት ነህ? አንቺ ምን አይነት ነሽ? ስለሌላው ሰው ያለሽ አመለካከት ምን አይነት ነው? ከጨለማ ወጥተሃል ወይስ እስቲል ጨለማ ውስጥ ነው ያለኸው? መጽሐፍ ቅዱሳችን እርሱ ከጨለማ ስልጣን አዳነን ይላል። ከጨለማ ስልጣን ድነን ከሆነ
ወጥተን ከሆነ የዳነ ሰው ፍሬ ነው ሊገኝብን የሚገባው። ወደ ፍቅሩ ልጅ አፈለሰን ይላል። ፈልሰን ከሆነ የፈለሰ ሰው እኮ የፈለሰበትን አካባቢ ያንን ማህበረሰብ መስሎ ነው የሚኖረው። ፈልሷላ። እግዚአብሔር በክርስቶስ ኢየሱስ በኩል ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ሲል ከጨለማ መንግስት፣ ከመጠላላት፣ ከመገዳደል፣ ከምቀኝነት፣ ከክፋት ወደ ወንድማማችነት ጠራን ማለት ነው። ወደ መቀባበል ጠራን። ከላይ እስከ ታች ወደ መተሳሰብ ጠራን ማለት ነው። ያ ከሌለ የኔና የእናንተ መዳን አፍ ላይ ብቻ ያለ ነው፣ የውሸት ነው የሚሆነው። እግዚአብሔር ይቅር ይበለን፣ ወደ ማስተዋልም ያምጣን። አፍ ላይ ያለ ክርስትና ሰውን እናታልልበት ይሆናል እንጂ ለዘላለም ሕይወት ግን አያበቃም። አፍ ላይ ያለ ክርስትና ሰውንም እንኳን ልናታልል የምንችለው እስከ ጊዜው ነው፣ እስክንገለጥ ነው። አንድ ሰው ዛሬ ደውሎ እንዲህ አለኝ፣ እኔ አንድ ያልገባኝ ነገር አላል። ክርስቲያኑ እነከሌ ሲጠቁ ያለቃቅሳል፣ እነከሌ ሲጠቁ ደግሞ ዝም ይላል። ፍትህ ማለት እንዲህ ነው ወይ አለ። ፍትህ ማለት እንደዚህ ነው ወይ? ክርስትና ማለት እንዲህ ነው ወይ? ክርስቲያን ለእውነት ሁሉ መጮህ የለበትም ወይ አለ። እውነቱን ነው፣ እውነቱን ነው። ክርስቲያን ከሆንን ለእውነት ነው የምንጮኸው። ለወገን አይደለም የምንጮኸው፣ ለዘር አይደለም የምንጮኸው፣ ወይም ለእከሌ ፓርቲ አይደለም የምንጮኸው። ለእውነት ነው የምንጮኸው። ክርስትና እንደሱ ነው። ይሄንን አይነት ጩኸት መጮህ የሚችሉ ግን በእርግጥ ከጨለማው መንግስት ወደ እግዚአብሔር መንግስት የፈለሱ ዳግም የተወለዱ የእግዚአብሔር ልጅነት ክብር የገባቸው እንኳን በክርስቶስ የሆነውን ወንድማቸውን እህታቸውን ቀርቶ ሰውን ሁሉ እኩል ሊወዱ የተጠሩ መሆናቸው የገባቸው ናቸው። መጽሐፍ ቅዱስ ይህንን ነው የሚነግረን። አይናችንን ጌታ ይክፈት ወገኖች፣ አይናችንን ጌታ ይክፈት። ለምንድን ነው ሰውን መጥላት የሌለብን? ለምንድን ነው ሰውን መውደድ ያለብን? አማኝ ቢሆን ባይሆን፣ የእኛን ቋንቋ ቢናገር ባይናገር፣ ለምንድን ነው ሰው መወደድ ያለበት? ለምንድን ነው በክፋት ልንነሳበት የማይገባ? ለምንድን ነው ልንጠላው የማይገባ? ክርስቲያንን የምንል ልብ እንበል። ለምንድን ነው? ምክንያቱን እንወቅ፣ እስቲ እንወቅ። የመጀመሪያው ነገር መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 9 ቁጥር 6 ላይ ምን ይላል? እግዚአብሔር ሰውን በመልኩ ፈጠረው ይላል። ሰው ለእግዚአብሔር ታማኝ ቢሆንም ባይሆንም፣ እግዚአብሔርን ቢያመልክም ባያመልክም፣ በእግዚአብሔር መልክና ምሳሌ የተፈጠረ የእግዚአብሔርን መልክ የተሸከመ ነው። እኛን የፈጠረ ነው የፈጠረው። ለእኛ መኖርን የሰጠ ነው መኖርን የሰጠው። ለእኛ በዚህ ዓለም ላይ የእሱን መልክ ይዘን እንድንገኝ የፈቀደልን ለነዛም ፈቅዶላቸዋል። የትም ይሁኑ ማንም ይሁኑ ፈቅዶላቸዋል። ስለዚህ በእግዚአብሔር መልክና ምሳሌ የተፈጠረውን እግዚአብሔር ወዶ እንደዚያ አድርጎ የፈጠረውን አለመውደድ፣ እግዚአብሔር ወዶ ነው የፈጠረው ሰው። ልብ በሉ፣ እግዚአብሔር ወዶ ነው የራሱን መልክ ለእያንዳንዱ ሰው የሰጠው። ስለዚህ እግዚአብሔር የራሱን መልክ የሰጠውን ሰው መጥላት እግዚአብሔር የወደደውን መጥላት ነው። እግዚአብሔር የወደደውን መጥላት እግዚአብሔርን አንተ ልክ አይደለህም፣ ይህን ሰው መፍጠር አልነበረብህም፣ ይህችን ሰው መፍጠር አልነበረብህም፣ አንተ ይኑሩ ያልካቸው በእኔ ትእዛዝ መኖር የለባቸውም ብሎ ከእግዚአብሔር ጋር መጣላት ነው። ወገኖቼ ሼር አድርጉ፣ ይስማው። የሚገለንም የሚጠላንም የሚያሳድደንም ይስማው። እርስ በርሱ በወንድሙ ላይ የሚነሳ ለጊዜያዊ ገንዘብ ሲል፣ ለጊዜያዊ ስልጣን ሲል፣ ለጊዜያዊ ዝና ሲል፣ ለዘላለም ከእግዚአብሔር ጋር የሚጣላው ይስማው። ለመመለስ እሺ ይል እንደሆነ፣ የእግዚአብሔርን ፍርድ በራሱ ላይ እያከማቸ እንደሆነ ይስማው። መጽሐፉ ነው የሚለው። ስለዚህ ሰውን አትጥላ የተባለው፣ ሰውን አትግደል የተባለው ሰው በእግዚአብሔር የተወደደ ስለሆነ፣ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ ነው። ያንን ሰው ስለ ቋንቋው ስትገለው፣ ስለ ሃይማኖቱ ስትገለው፣ ለእግዚአብሔር ብቻ ነው ይሄ የሚገባው። ሰውን መግደልና ማኖር የሚችል እግዚአብሔር ብቻ ነው። ቢገልና ቢያኖር የማይጠየቅ እግዚአብሔር ብቻ ነው። ሰው ግን ሰው ሲገድል፣ ሰው ግን ሰውን ሲጠላው፣ አላኖርህ ሲለው በእግዚአብሔር ይጠየቃል። ሰው ባይጠይቀው፣ ሰው አቅም አጥቶ ባይጠይቀው፣ ዳኛ ጠፍቶ ባይጠይቀው፣ ዳኛውም የሚያደላ ቢሆን በአድሎ የተሞላ ቢሆን የዘላለም አምላክ ልዑል እግዚአብሔር እውነተኛው ዳኛ ያን ሰው ይጠይቀዋል።
ወገኖች። ስለዚህ ሰው መጠላት የሌለበት የእግዚአብሔር መልክ ስላለው ነው። አንቺ የእግዚአብሔር መልክ አለሽ፣ አንተ የእግዚአብሔር መልክ አለ፣ ነጩ ጥቁሩ የእግዚአብሔር መልክ አለው። ኃጢአተኛው ሰው እንኳን በኃጢአት ምክንያት ራሱን በርዞታል እንጂ የእግዚአብሔር መልክ ነው ያለው። ሁለተኛው ሰውን ለምን መጥላት አይገባም? ስንጠላ ወይም ስንገፋ ወይም ስንገድል ተጠያቂ የምንሆነው ለምንድን ነው የሚለውን ስንጠይቅ በወደቁ መላእክት መጥፋት የታወጀበትን ሰው በወደቁ መላእክት ጥፋት ታውጆበታል። መኖር የለብህም የሚል አዋጅ ታውጆበታል። ሰይጣን እኔ ብቻዬን ወደ ገሃነም መግባት የለብኝም፣ የሰውን ዘር እግዚአብሔር በጣም የሚወደውን በራሱ መልክና ምሳሌ የፈጠረውን የሰውን ዘር አሳስቼ ወደ ገሃነም ይዤ ገባለሁ የሚል አዋጅ አውጆበታል ሰይጣን። ስለዚህ በወደቁ መላእክት አዋጅ የታወጀበትን ነገር ግን ይሄን አዋጅ ይገለብጥ ዘንድ እግዚአብሔር አብ ልጁን ኢየሱስ ክርስቶስን በመስጠት የወደደውን የሰውን ልጅ መግደል ነው የሚሆነው። ሰውን መግደል ማለት ሰውን መጥላት ማለት እግዚአብሔር ሰይጣን የጥፋትን አዋጅ ሲያውጅ፣ እግዚአብሔር በምህረቱ የሰውን ዘር ለማትረፍ በምህረቱ የሰውን ዘር በልጁ በኢየሱስ ክርስቶስ በኩል እንደገና ከራሱ ጋር በማስታረቅ ከገሃነም ለማዳን የሰራውን ስራ መፋለም ነው። ሰውን መጥላት ማለት ሰውን መግደል ማለት የሰው ዘር ይጥፋ ብሎ የሰይጣን ወገን መሆን ማለት ነው። ሰው የሰይጣን ወገን የሚሆነው ለዚህ ነው። እግዚአብሔር የማረውን እግዚአብሔር በልጁ በኢየሱስ ክርስቶስ በመድኃኒታችን በኩል ሊታረቀው የወደደውን የሰውን ዘር ለማጥፋት ሲነሳ ሰው የሰይጣን ወገን ይሆናል። የማን ወገን እንደሆነ እኮ ሰው በስራው ነው የሚገልጠው። የሰይጣን መንግስት አገልጋዮች ናቸው ሰው የሚጠሉ ሰዎች። ሰውን ስለ ዘሩ የሚጠሉት፣ ሰውን ስለ ቋንቋው የሚጠሉት፣ ሰውን ስለ ሃይማኖቱ የሚጠሉት፣ ሰውን እግዚአብሔር በሚያየው እይታ የማያዩት ሰዎች የሰይጣን አገልጋዮች ናቸው። ልብ በሉ። ፓስተር የሚል ስም ይሸከም፣ ወንጌላዊ የሚል ስም ይሸከም፣ ካህን የሚል ስም ይሸከም፣ ምንም አይነት ስም ይሸከም፣ ሰውን የሚጠላ ከሆነ እግዚአብሔር በክርስቶስ የወደደውን ሰው የሚጠላ ከሆነ ሰይጣን ሞት ያወጀበትን የሰውን ዘር እግዚአብሔር በእርቅ ወደ ራሱ ሊመልስ የሚያደርገውን ጥረት የሚጠላ ሁሉ የሰይጣን ሐሳብ አገልጋይ ነው። ስለዚህ ሰው ለምን ሰውን መጥላት የለበትም ሲባል እግዚአብሔር ካወጀው የምህረት አዋጅ ጋር እየተጣላ ስለሆነ እግዚአብሔር ተመለስ ይላል። ይሄ ሰው ግን ሰዎች ጌታን ሳያውቁ ሰዎች እግዚአብሔር በምድር ላይ እንዲኖሩ የፈቀደላቸውን የኑሮ ዘመን እንዳይኖሩ አድርጎ ከልክሎ ያለ ጊዜ ይቀጥፋቸዋል፣ ያለ ጊዜ ይገላቸዋል። ያሳዝናል። የምንሰማቸው ዜናዎች በጣም ያሳዝናሉ። በምድራችን ሆኖ የማያውቅ ነገር እየሆነ ነው ያለው። ሰው በግፍ ይጨፈጨፋል፣ በቡድን ይጨፈጨፋል፣ በግል ይጨፈጨፋል፣ በየጫካው ይሞታል። ያሳዝናል። ገዳዮቹ ከእግዚአብሔር እየተጣሉ ነው። እያየን የማንጸልየው እያየን ይሄ ለምን ይደረጋል የማንለው እኔና እናንተም ተመሳሳይ ነን። አትግደል ማለት አቅቶናል። ኧረ ክልክል ነው ማለት አቅቶናል። ከእግዚአብሔር ትጣላለህ ማለት አቅቶናል። ኃጢአት ነው፣ ኃጢአት ነው ወገኖች። መጽሐፍ ቅዱስ እግዚአብሔር የወደደውን ሰው አንተ አትግደለው ነው የሚለን ማለት ነው። እግዚአብሔር በክርስቶስ ምህረት ያወጀለትን ሰው አንተ ስለ ቀለሙ አትግደለው፣ ስለ ድካሙ አትግደለው። አንዳንድ ጊዜ እኮ ሞት የሚገባው ኃጢአትና ሞት የማይገባው ኃጢአት የሚባል ነገር አለ ወገኖች። ሞት የማይገባቸው ነገሮች ሁሉ ምላሻቸው ሞት ሆኖ ካየን ያሳዝናል። ሮሜ ምዕራፍ 5:8 ላይ መጽሐፍ ቅዱሳችን እንዲህ ይላል። ነገር ግን ሮሜ 5:8 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ገና ኃጢአተኞች ሳለን እኔና እናንተም ገና ሳንለወጥ ጌታን ሳናውቀው ገና በኃጢአት ማጥ ውስጥ እየኖርን ሳለን ጣዖት አምላኪዎች ሆነን ሳለን በጥላቻ ተሞልተን ሳለን በራሳችን ፍላጎት እየተነዳን ሳለን ቅድም እንዳነበብነው እርስ በርሳችን የምንጠላላ ቲቶ 3:3 ላይ እንዳነበብነው እርስ በርሳችን የምንጠላላ በክፋት በምቀኝነት ተሞልተን ሳለን እግዚአብሔር በክርስቶስ ወደደን ይላል። እግዚአብሔር በክርስቶስ ወደደን ምን ማለት ነው? ክፋታችንን ሳይሆን
ሰይጣን ላያችን ላይ የጫነው ያንን ክፉ ጸባይና ባህሪ ሳይሆን በክርስቶስ እኛን ከዛ ውስጥ አውጥቶ ሊሰጠን ያዘጋጀውን ሕይወት አሻግሮ እያየ ወደደን እግዚአብሔር። ዛሬ እኮ እኔና እናንተ ወይም ብዙዎች በውጪ በውስጣቸው ወይም በተግባር በጥላቻ የሚገሏቸው ሰዎች እኮ እግዚአብሔር በክርስቶስ በኩል ምሕረት ያወጀላቸው እኛን እንዳዳነ ሊያድናቸው እኛን እንዳኖረ ሊያኖራቸው የመረጣቸው ሰዎች ናቸው። እነሱም ቢብለውት እንጂ እንደዛ ነው መጽሐፉ እንደዚህ ነው የሚያሳየ። የእግዚአብሔርን ፍቅር ያስረዳናል ይላል። የእግዚአብሔር ፍቅር ለእነዚህ ሰዎች ግልጽ ነው። ስለዚህ እግዚአብሔር ሊያድነው ወዶ ልጁን የሰጠውን የሰው ልጅ ስትገድል ከእግዚአብሔር የተዘጋጀለትን እድል እየከለከልከው ነው። ጌታን ሳይቀበል እንዲሞት ታደርገዋለህ። መኖር የሚገባውን የኑሮ ዘመን ሳይጨርስ እንዲሞት ታደርገዋለህ። መውለድ ነበረበት፣ ትዳር ያስፈልገው ነበር፣ ዘር መተካት ነበረበት፣ ወይም የወለደውን ማሳደግ ነበረበት። ያንን ሳያደርግ ትገለዋለህ፣ ታስገድለዋለህ። በዚህ ምክንያት እግዚአብሔር ያሰበለትን ነገር ታሰናክለዋለህ፣ ከእግዚአብሔር ጋር ትጣላለህ፣ ፍርድ በራስህ ላይ ታከማቻለህ፣ ለዘርህ እርግማን ታስቀምጣለህ፣ ለትውልድ እርግማን ታስቀምጣለህ። ለምን ሲባል የተጣላኸው ሰው በመግደል ከእግዚአብሔር ጋር ነው፣ ከፈጣሪው ጋር ነው። ድሃን የሚንቅ ሰው ፈጣሪን ይሰድባል። ሰውን የሚገል ሰው ከእግዚአብሔር ጋር ይጣላል። እንደሱ ነው እውነቱ ወገኖች፣ እንደሱ ነው። ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስን በቤዛነት የሰጠውን ሰው ስትገለው ጠላትነትህ ከሰው ጋር ሳይሆን ከእግዚአብሔር ጋር ይሆናል። ለዚህ ነው ሐዋርያው ዮሐንስ እኛ እኮ ወንድሞችን የምንወድ ስለሆንን አለ፣ ከሞት ወደ ሕይወት ተሻገርን አለ። ከሞት ወደ ሕይወት ተሻገርን፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት መጣን፣ ከጠማምነት ወደ ቅንነት መጣን። ይሄ ሁሉ የሆነው በክርስቶስ ነው። እኛም ደግሞ ክርስቶስ በምሕረቱ የሰጠንን ያንን የልጅነት ክብር መበረዝ አልፈለግንም፣ ማበላሸት አልፈለግንም፣ ማንቋሸሽ አልፈለግንም። እሺ ጌታ ሆይ ከእንግዲህ በኋላ ዓለምን የማየው ሰውን የማየው አማኝ የሆነውን ያልሆነውን የማየው በቃልህ ውስጥ ነው እንጂ በምኞቴ ውስጥ አይደለም አልነው። ከዚህ የተነሳ የእግዚአብሔር ልጆች ሆንን ይላል። ወገኖቼ እግዚአብሔር ዓይናችንን ይክፈት፣ እግዚአብሔር ዓይናችንን ይክፈት። ቆም ብዬ አሁንም ትንሽ ልናገር እዚህ ላይ ሰው ሰውን በሚገልበት ጊዜ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መጽሐፍ ቅዱሳችን እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ትላንት የተገደለውን ሰው፣ ዛሬ የተገደለውን ሰው፣ ትላንት ከትላንት ወዲያ የተገደለውን ሰው፣ የዛሬ ዓመት የተገደለውን ሰው ሁሉ ሊያድነው ነው ልጁን የሰጠ። ያ ሰው አምኖ ድኖ የዘላለምን ሕይወት እንዲወርስ ነው ልጁን የሰጠ። ነገር ግን አንተ ቀደምክና አንቺ ቀደምሽና እነከሌ እነከሊት ቀደሙና ይሄን ሰው እግዚአብሔር የወደደውን ሰው ንስሐ ገብቶ ለዘላለም ሕይወት መዘጋጀት የሚገባውን ሰው እድሜው ምድር ላይ ሊረዝምለት የሚገባውን ሰው አሰናከሉት፣ አኮላሹት፣ ገደሉት። አያችሁ፣ ጸቡ ከእግዚአብሔር ጋር ነው የሆነው፣ ከሰዎቹ ጋር አይደለም። እውነት ነው፣ ከሰዎቹ ጋር ሆኗል፣ ተገለዋል። ሰዎች እውነተኛ ንስሐ እስኪገቡ ድረስ ነገም ሰው መግደላቸው ይቀጥላል። ነገር ግን አንድ ቦታ ላይ እግዚአብሔር ከዙፋኑ ይነሳል። ወገኖች ደም ደምን ይወልዳል። ለዚህ ነው እርቅ እንጂ መጽሐፍ ቅዱሳዊውን መርህ ተከትሎ በምሕረትና በይቅርታ ኃጢአትን ማስወገድ እንጂ በሌላው መንገድ ችግርን መፍታት የማይቻለው። ወገኖቼ በኃይልማ ቢሆን ከእግዚአብሔር በላይ ኃያል ማናለ? ከጌታ በላይም ኃያል ማናለ? ሁሉን የሚችለው አምላክ እኮ በፍቅር ነው የመጣው፣ በምሕረት ነው የመጣው፣ በይቅርታ ነው የመጣው። ዝቅ ብሎ እኛን ከነበርንበት ዝቅታ በእውቀት ራሱን መስዋዕት አድርጎ ዕዳችንን ከፍሎ በደሙ አጥቦን መረዳት የሚገባንን እውነት እንድንረዳ አድርጎ እሱ ወዳለበት ክብር እንድንመጣ አደረገ። እኛ እኮ ዛሬ ዝቅ ብለን አይደለም የምንፈልገውን ሁሉ ከመንገድ ማስወገድ ነው። ይቅር ይበለን እግዚአብሔር። የምንፈልገውን ማስወገድ የምንፈልገውን ማኖር፣ በእግዚአብሔር ቦታ ሆንን፣ የእግዚአብሔርን ስልጣን የራሳችን አደረግን። እግዚአብሔር ይማረን። በፈጣሪ የተወደደውን የማያምነውን ሰው ጭምር ልንወድ ነው እኛ የተቀመጥነው።
ወንድሞችን የምንወድ ስለሆንን ብሎ ሲል መጽሐፍ ቅዱስ ወንድሞች ማለት በክርስቶስ የሆኑ ማለት እንደሆነ ግልጽ ነው። ነገር ግን አለፍ ሲል ባልንጀራህን እንደ ራስህ ውደድ ብሎ ሲናገር የእግዚአብሔር ቃል ባልንጀራ የተባለው የምናውቀው ሰው አይደለም። በጌታ ወንድማችን ወይም እህታችን አይደለም። ሰው የሆነ ሁሉ ነው። የእኛን ቋንቋ የሚናገረውም የማይናገረውም፣ የእኛ መልክ ያለውም የሌለውም፣ ወንድ ሆነ ሴት፣ ትንሽ ትልቅ ሳንል፣ ድሃ ባለጸጋ ሳንል ሰውን ሁሉ እንድንወድ የተጠራንን። ክርስትና ሰውን ሁሉ የሚያስወድድ ነው፣ የሚከፋፍል አይደለም። ክርስትና ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን፣ ነጩን፣ ጥቁሩን፣ የተማረውን፣ ያልተማረውን ወደ ወንድማማችነት፣ ወደ ቤተሰብነት፣ ወደ መተሳሰብ የሚያመጣ ነው። አሁን ችግሩ ክርስቲያን ነኝ የሚለው ገዳይ ሲሆን ነው። አሁን ችግሩ ክርስቲያን ነኝ የሚለው የሚጠላ ሲሆን ነው። አሁን ችግሩ ክርስቲያን ነኝ የሚለው ፍትህን ሲዛባ አይቶ ዝም የሚል ሲሆን ነው። አሁን ችግሩ እግዚአብሔርን መፍራት አፍ ላይ እንጂ ተግባር ላይ አለመኖሩ ነው። ይሄ ለሃይማኖት መሪዎች፣ ይሄ ክርስቲያን ነኝ ለምንል ምዕመናን ነውር ነው፣ እፍረት ነው። በእግዚአብሔር ፊት እግዚአብሔርን ወክለን ተቀምጠናል የምንል ወይም ደግሞ መጽሐፉ እንደሚለው የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ ጣዕም ሲያጡ አጣፍጧቸው፣ ሲጨልምባቸው ብርሃን ሁኑላቸው ብሎ ያለንን እኛን መኖር ሲያቅተን ያሳዝናል። ሐዋርያው ጳውሎስ የማያምኑትን ሰዎች ምን ያህል ይወዳቸው እንደነበረ ምሳሌ ሊሆንን ይችላል። ለማያምኑ ሰዎች አህዛብ ወንጌል እንዲደርሳቸው ምን ያህል ዋጋ ከፈለ፣ ምን ያህል ተንከራተተ፣ ምን ያህል ስለነሱ በሞትና በሕይወት መካከል አለፈ የሚለውን ስትመለከቱ ጳውሎስ ይወድ የነበረው የዳኑትን ብቻ ሳይሆን ያልዳኑትን ጭምር እንደሆነ ነው የሚያሳየው። ያልዳኑትን ይወዳቸው ነበር። ስለዚህ ወደ ገሃነም እንዳይገቡ ፈጥኖ ክርስቶስን ያደርስላቸው ነበር። ያ ብቻ አይደለም፣ ያልዳኑ አይሁዳውያን ወንድሞቹ በጣም ይወዳቸው ስለነበር ዕብራውያኑን እኔ ጠፍቼ እነሱ እንዲድኑ ብሎ ሲናገር ታገኙታላችሁ። ሮሜ ምዕራፍ 9 ከቁጥር 1 ጀምሮ እናንብበው። ስለዚህ ለካ እኔና እናንተ ማያምኑ ወገኖቻችንን፣ የእኛን ቋንቋ የማይናገሩ ወገኖቻችንን፣ በእኛ ሁኔታ የማያመልኩ ሁኔት ወገኖቻችንን ብቻ ሰው በመሆናቸው ሞታቸው ሊያሳዝነን፣ እንዳይሞቱ ልንሟገትላቸው፣ እንዳይገፉ እንዳይጠሉ ልንሟገትላቸው ይገባል። ለምን? በእርግጥ የእግዚአብሔር ከሆንን እግዚአብሔር የሚወደውን መውደድ አለብን፣ እግዚአብሔር የሚጠላውን መጥላት አለብን። እግዚአብሔር የወደደው ሰውን ሁሉ ነው። ቅድም እንዳነበብ ነው ዓለምን ሁሉ እንዲሁ ወዷል፣ ማንም እንዳይጠፋ ወዶ ይለዋል የእግዚአብሔር ቃል። ጳውሎስ እንዲህ ይላል፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በጳውሎስ ልብ ውስጥ ብዙ ሐዘን ነበር፣ የማያቋርጥም ጭንቀት ነበር። በልቤ ይሄ አላለ፣ ሐዘን አለ በልቤ። ይሄ በልቤ ያለው ሐዘን እውነት ለመሆኑ ደግሞ በክርስቶስ ሆኜ ነው የምናገረው፣ እውነት ነው የምናገረው፣ አልዋሽም፣ ህሊናዬም ይሄን ያውቃል፣ መንፈስ ቅዱስም ደግሞ ይመሰክርልኛል ይላቸዋል። ከዛ ምን እንዳሳዘነው ሲናገር እንዲህ ይላል፣ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ። አማኞች አይደሉም፣ ክርስቶስን ሰቅለው ገለውታል፣ ክርስቶስ መሲህ አይደለም ብለው ተቃውመውታል። የተወሰኑቱ አይሁዳውያን አብላጫዎቹ፣ እነዚህ ጌታን በመቃወም ፍርድ ሊመጣባቸው ያሉ፣ እነዚህ ጌታን ባለመቀበል ሊጠፉ ያሉ አይሁዳውያን ወንድሞቹ ያንን ሁሉ ክፋት ሰርተው ጳውሎስ ግን ያዝንላቸዋል፣ ጳውሎስ ግን ይጸልይላቸዋል፣ ጳውሎስ ግን ጌታ ሆይ መዳን አለባቸው፣ መሞት የለባቸውም፣ እስራኤልም እንደ መንግስት መፍረስ የለባትም ይላል። ያ ጌታ ሆይ ያ ትንቢት ሳይፈጸምባቸው በንስሐ ወደ አንተ እንዲመለሱ እባክህ ይላል ጳውሎስ። ስለ ወንድሞቼ፣ በስጋ ዘመዶቼ ስለሆኑ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና። በአጭር አማርኛ ምንድን ነው ጳውሎስ እያለ ያለው? እግዚአብሔር ሆይ እኔ እንኳን ከእርግማን በታች ሆኜ እነሱ የሚድኑ ከሆነ እባክህ አድንልኝ ብሎ ይጸልይ ነበር። ይሄን ያህል ለእነሱ በጎ ያስባል። ለሚያሳድዱት፣ ለሚገፉት፣ ክርስትናን ፈጽሞ ተጠይፈው መናፍቅ እያሉ ለሚሰድቡት ጳውሎስ ግን ይጸልያል። እኛ እኮ
ለማያምኑና ለሚጠሉን የምንጸልየው የምንቃትተው የምንማልደው መጽሐፍ ቅዱሳችን እግዚአብሔር ዓለምን እንዲሁ ወደደ ስለሚል እኛም የእግዚአብሔር ልጅነት መንፈስ ሲያገኘን የማይወዱንን የማያምኑትን ጭምር እንወዳቸዋለን። ለምን? የመለወጥ ውጤት ነው። የመዳን ውጤት ነው ወገኖች። ሰው ድኖ ሰውን የሚጠላ አይሆንም። ሰው ድኖ ሰው ገዳይ አይሆንም። ሰው ድኖ በክፋት የተሞላ በምቀኝነት የተሞላ አይሆንም። የጌታ ሆነ ሰው ልትጠላ አትችልም። ድነህ ሰው ልትጠላ አትችልም። በእርግጥ ድነህ የእውነት ወንጌል አገልጋይ ሆነህ የእግዚአብሔርን ሕዝብ ልትሰርቀው፣ የሐሰት ትንቢት ልትነግረው፣ የሐሰት ትምህርት ልታስተምረው፣ ከወንጌል የተለየ ልዩ ወንጌል ልታስተምረው አትችልም። አለመዳንህን ነው የሚያሳየው። ያ ያንን በምታደርግበት ጊዜ አለመዳንህን ነው የሚያሳየው። ስትከፍለው አለመዳንህን ነው የሚያሳየው። ምክንያቱም ሰው ተለውጦ ይህንን አያደርግም። የእግዚአብሔር ልብ ነው የሚኖረው። መጽሐፍ ቅዱሳችን ሲናገር ስለ ክርስትና እኛ ግን የጌታ ልብ አለን ይላል። እኛ የጌታ ልብ አለን። ስለዚህ ጌታ ሰዎችን በሚያይበት እይታ ነው ሰዎችን የምናያቸው። አማኙን እንዳማኝ ጌታ እንደሚያየው እናየዋለን። የማያምነውን ሰው እንደማያምን ሰው ግን ጌታ እንደሚያየው እናየዋለን። ጌታ የሚያምኑትን ሲመለከት እርሱን ወደ መምሰል እንድናድግ፣ በጽድቅና በቅድስና እንድናድግ፣ የመንፈስን አንድነት በመጠበቅ እንድናድግ፣ እንድንከባበር፣ ስጋ የሚበላው አትክልት በሚበላው ላይ እንዳይፈርድበት፣ በዚህ በትናንሹ ምክንያት መሃላቸው አላስፈላጊ ነገር እንዳይመጣ ወደ ማድረግ ለማሳደግ ነው የሚመለከተው። ጌታ የማያምኑ ሰዎችን ደግሞ ሲመለከታቸው እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እያለ ነው የሚመለከታቸው። እኛም የማያምኑትን ስንመለከት ወደ ጌታ እንዲመጡ ነው የምንጸልየው የምንማልደው እንጂ ይጥፉ አንልም። ክርስትና ይሄን አያስተምርም ወገኖች፣ አያስተምርም። ክርስትና ክርስትና የጥላቻን መንፈስ የሰበረ ነው። በአይሁድና በአሕዛብ መካከል ያለውን የጥል ግድግዳ ያፈረሰ ከሁለቱ ቤተ ክርስቲያን የሚባል እግዚአብሔርን የሚያመልክ ትውልድ ያወጣ ጸብን አፍርሶ ሰላምን የሚያመጣ የቋንቋ ልዩነት ቢኖር የመልክ ልዩነት ቢኖር የአስተሳሰብ የባህል ልዩነት ቢኖር በክርስቶስ ግን ወንድማማች የሚያደርግ ነው እንጂ የሚያጠላላ ሰይፍ የሚያማዝዝ የሚያጋድል አይደለም። የሚያዘራርፍ አይደለም። የሚያጠላላ አይደለም። እከሌ ሲሞት የሚያስለቅሰን እከሊት ስትሞት ደግሞ የሚያስቀን አይደለም። ክርስትና ክርስትና ሰውን ሁሉ እኩል ይወዳል። ክርስትና እግዚአብሔር ሰዎችን በሚያይበት እይታ ሰውን ወደ ማየት ያመጣናል። ስንቶቻችን እንዲህ ነን ወገኖች? ስንቶቻችን ክርስቲያን ነኝ እያልን የምንኖረው ግን ክርስቲያን አለመሆናችንን የሚያሳይ ነው። ይሄ ልብ እንበል፣ ልብ እንበል። የመጨረሻው ክፍል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል አንደኛ ዮሐንስ 3:15። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ጥላቻ ምንድን ነው? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። እኛ የምናውቀው ሰይፍ መዞ የገደለ፣ ተኩሶ የገደለ፣ አንቆ የገደለ፣ ደብድቦ የገደለ ነው ነፍሰ ገዳይ ስንል የኖር ነው። መጽሐፍ ቅዱሳችን ግን ወንድሙን የሚጠላ ሰው ነፍሰ ገዳይ ነው። ሰውን በሰውነቱ የሚጠላ ሰው ነፍሰ ገዳይ ነው። ሰውን ስለ ቋንቋው፣ ስለ ዘሩ፣ ስለ ሃይማኖቱ የሚጠላ ሰው ጥላቻ ውስጡ ደብቆ ይዞ የሚዞር ሰው እንኳን ነፍሰ ገዳይ ነው። በእግዚአብሔር ፊት ሰው ነው ያላየን እንጂ እግዚአብሔር አይቶናል። ልብ በሉ፣ ሰው ነው ያላየን እንጂ እግዚአብሔር አይቶናል። አንዳንድ ሰዎች ጥላቻቸውን ወደ ተግባር ይለውጡታል። መቼም ሰው ሰውን ከመግደሉ በፊት መጀመሪያ ውስጡ ጥላቻ ነው የሚጸነሰው። ኃጢአትም ከመስራቱ በፊት መጀመሪያ ኃጢአትን የመስራት ፍላጎት ነው ውስጡ የሚጸነሰው። ጽድቅን ጠልቶ ኃጢአት የመስራት ፍላጎት ውስጡ ይጸነሳል። ስለዚህ ምኞቱን ይሄ የጥላቻ ምኞቱን አንዳንዱ ሰው ሰውን በአካል ሄዶ በመግደል ወደ ድርጊት ይለውጠዋል። አድብቶ በመግደል፣ አድፍጦ በመግደል፣ አታለው በመግደል ወደ ድርጊት ይለውጠዋል። በዚህ ጊዜ ይሄ ሰው በተለምዶ የምናውቀው ማለት ነው ነፍሰ ገዳይ ይባላል። ይሄን ነፍሰ ገዳይ ከታወቀ ከተደረሰበት የሕግ አካላት ሕግን የሚያስከብሩ ከሆኑ ይጠይቁታል። ነፍሰ ገዳይ ነው፣ ነፍስ አጥፍቷል፣
ማድረግ የማይገባውን ነገር አድርጓል ብለው በሕግ ይጠይቁታል። የማይቀር ነው፣ ውሎ ያድር ይሆናል እንጂ የእግዚአብሔር ሕግም ይጠይቀዋል። ስለዚህ የአንዳንድ ሰዎች ጥላቻ መጽሐፍ ቅዱስ ወንድሙን የሚጠላ ስለሚል ነው ይህንን የምናየው። የአንዳንድ ሰዎች ጥላቻ ወደ ተግባር ይለወጣል። በአካል ሄደው ይገሉታል የጠሉትን ሰው። አንዳንዶቹ ደግሞ በምኞታቸው በውስጣቸው ነው ጥላቻቸው ያለው። ባዩአችሁ ቁጥር ደማቸው ይፈላል። ባዩአችሁ ቁጥር እናንተን ማየት ያንገሸግሻቸዋል። የምትናገሩት ቋንቋ፣ የምትበሉት ምግብ፣ የምትለብሱት ልብስ፣ የምትኖሩት ኑሮ፣ የወለዳችኋቸው ልጆች፣ የእናንተ የሆነ ነገር ሁሉ ያስከፋቸዋል። ውስጣቸውን ያቃጥለዋል። ለምን? ጥላቻ አለ። ጥላቻ የወንድሙን በጎ ማየት የማይችል ነው። የወንድሙን እድገት ማየት የማይችል ነው። ለዚህ ጥሩ ምሳሌያችን ቃየል ነው። ቃየል የአቤልን መስዋዕት በእግዚአብሔር ፊት ተቀባይነት ማግኘት ነው የጠላው። የአቤል ሕይወት በእግዚአብሔር ፊት ማማር ነው ያስጠላው። ስለዚህ አንዳንዶቹ ምኞት አለ ውስጣቸው፣ ጥላቻ አለ ውስጣቸው። ነገር ግን ወጥተው ቢገሉ ምን ሊደርስባቸው እንደሚችል ስጋት አላቸው። አንዳንዶቹ ሰውን ያፍራሉ፣ ሰው ይፈራሉ፣ ወይ ሁኔታው አልተመቻቸውም። ደብቀው ነው ማድረግ የሚፈልጉት። የሚሰሩት ወንጀል እንደሆነ ያውቃሉ። የሚሰሩት የእግዚአብሔርን ሕግ መተላለፍ እንደሆነ ያውቃሉ። ወይ የሰው ሕግ ፈርተው፣ ወይ የእግዚአብሔር ሕግ ፈርተው፣ ወይ ሁኔታው ስላልተመቻቸላቸው ሳይገሉት ይቀራሉ። በምኞታቸው ግን ገለውታል። በውስጣቸው ግን ገለውታል። ቁጭ ብለው እንዲህ አድርጌ እንደዛ አድርጌ ገለዋለሁ ብሎ ባሉ ጊዜ፣ እንዲህ አድርጌ ገድዬ ጥለዋለሁ ባሉ ጊዜ፣ ለአውሬ ሰጠዋለሁ ባሉ ጊዜ በምኞታቸው ገለውታል። ወገኖቼም ክፉ ምኞት በራሱ ማድረግ ነው። እግዚአብሔር ከዚህ ይጠብቀን። ክፉ ምኞቶች። ለዚህ ነው እኮ መጽሐፍ ቅዱስ ምን ይላል? ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ሴቷን ማየት ባይከለከልም መመኘት ግን ተከልክሏል። ያንተ የሆነችውን እንጂ ሌላ አትመኝ ተብሏል። እንዲሁ ሰውን ማየት ባይከለከልም በፍላጎታችን፣ በምኞታችን፣ በውስጣችን ለነዛ ሰዎች ክፉ መመኘት፣ እነዛን ሰዎች መጥላት፣ እነዛን ሰዎች በሀሳባችን ሳይቀር መግደል ግን በእውነትም መግደል ነው። ስላልተሳካልህ ነው ያልገደልከው እንጂ ሕግ ፈርተህ ነው እንጂ ያልገደልከው፣ ሁኔታው ስላልተመቻቸልህ ነው እንጂ ያልገደልከው፣ ገለኸዋል ማለቱ ነው። ለዚህ ነው ሐዋርያው ዮሐንስ አንደኛ ዮሐንስ 3:15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ጥላቻውን ወደ ተግባር ያልተረጎመው ያልለወጠው ስላልተሳካለት ስላልተመቻቸ በተግባር ቢያደርገው የሚመጣበትን ነገር ሰግቶ ይሆናል እንጂ ይሄ ሰው በምኞቱ ግን አድርጎታል። ምኞታችን ይቀደስ ወገኖች። አለመግደልን ካለመጥላት ጀምሮ እናስወግደው። መግደልን ማለቴ ነው፣ መግደልን ባለመጥላት ነው ማስወገድ የሚገባው። እየጠላህ ከሆነ ገላሃል። ዛሬ ምንድን ነው እኛን ኢትዮጵያውያን ኤርትራውያን የምንባለውን በተለይ ኢትዮጵያውያን ላይ ነው ይሄ ነገር የከፋብንና ምንድን ነው የሚያባላን? ምንድን ነው ያጣላን? ምንድን ነው እኔ የምናገረው ቋንቋ የሚያናድድህ? እከሌ የሚናገረው ቋንቋ የሚያናድድሽ? የከሌ መልክ፣ የከሌ ፕላንና እቅድ መሻሻል የሚያናድድ ለምንድን ነው? የምን ውጤት ነው? የጥላቻ አይደለም ወይ? ጥላቻ ማንን ጠቅሞ ያውቃል? ከእግዚአብሔር ሲያጣላ፣ ወንድም ሲያሳጣ፣ ፍርድ ሲያመጣ እንጂ ማንን ጠቅሞ ያውቃል? ማንን ጠቅሞ ያውቃል? በተለይ እንደ ክርስቲያን ስናወራ እኛ ክርስቲያን ነኝ የምንል በክርስቶስ ነኝ የምንል እንዴት ነው ወንድም እየጠላን እህት እየጠላን የጌታ ልንሆን የምንችል? እንዴት ነው ወድቀን መጸለይ ሲገባን፣ ወድቀን ማልቀስ ሲገባን፣ እነዛን ሰዎች በጸሎት በምክርና በትምህርት ማቃናት ሲገባን በጥላቻ ተሞልተን የቱ ጋ ነው እኛ ጨው የምንሆነው? የቱ ጋ ነው እኛ የዓለም ብርሃን የምንሆነው? የቱ ጋ ነው እግዚአብሔር አንድ ልጁን እስኪሰጥ ዓለሙን ወዷል የተባለው? እንዲሁ ዓለምን የወደደ ጌታ አለኝ እያልን እኛ እንዲሁ ሰውን ስለ ማንነቱ መውደድ ካቃተን፣ ስለ ሰውነቱ መውደድ ካቃተን የቱ ጋ ነው የእግዚአብሔር ልጆች የምንሆነው? የእግዚአብሔር ልጅነት እኮ የእግዚአብሔርን ልጆች ባህሪ ተላብሶ በመገኘት የሚረጋገጥ ይሄ ነው። ለመሆኑ ጥላቻ ማለት ምን ማለት ነው? ቶሎ ቶሎ ጨርሳለሁ ወገኖች፣ ዘግይታችሁ የገባችሁ ሼር አድርጉት። ጥላቻ ማለት ምን ማለት ነው? ጥላቻ ማለት በሰው ልብ ውስጥ ተሰውሮ ሰው ሰውን
በምኞቱ እንዲገድል የሚያነሳሳ መርዘኛ ባህሪ ማለት ነው። ጥላቻ ማለት ውስጡ የተሰወረ ተገልጦ ያልተነገረ ተገልጦም ብዙ ጊዜ የማይነገር በአብዛኛው የሚገለጠው በተግባር ብቻ የሆነ ግን መርዝ ተሸክሞ መዞር ማለት ነው። መርዘኛ ማለት ጥላቻ ማለት መርዘኛ ባህሪ ነው። እየሳቀ ለመግደል የሚሄድ እየሳቀ የገደለ የመጀመሪያው ገዳይ ማን ነው? እየሳቀ መልካም እየተናገረ ኧረ ምንም ችግር የለም አይኖቻችሁ ይከፈታሉ እንጂ እንደ እግዚአብሔር መልካምና ክፉን የምታውቁ ትሆናላችሁ እንጂ አትሞቱም፣ የሚጠቅማችሁን ሊያስቀርባችሁ ፈልጎ እንጂ ስለምትጎዱ አይደለም እያለ መሰሪ ስራ የሰራ ማን ነው? ዲያብሎስ እባብ በኤደን ገነት አባታችንን አዳምን እናታችንን ሔዋንን ከእግዚአብሔር ያጣላቸው መሰሪ ነው፣ ተንኮለኛ ነው። መጽሐፍ ቅዱስ ምን ይለዋል? እባብም እግዚአብሔር አምላክ ከፈጠራቸው ከምድር አውሬዎች ሁሉ ይልቅ ተንኮለኛ ነበረ ይለዋል። ተንኮለኛ፣ ራሱን ደብቆ ለመግደል መርዝ ይዞ የሚዞር ጥላቻ ማለት ክፋትን በመልካም ንግግር ሸፍኖ ነገር ግን ማድባት ማለት ነው። መርዝ ተሸክሞ መኖር ማለት ነው። ጥላቻ የሚጠላውን ሰው መጥፋት የሚናፍቅ መንገድ ፈልጎ ነፍስ እስከ ማጥፋት ድረስ በመሄድ የወንድሙን ስፍራ፣ የወንድሙን ቤት፣ የወንድሙን ንብረት፣ የወንድሙን ሀብት ለመውሰድ የሚናፍቅ ማለት ነው። ጥላቻ እስከ መግደል ድረስ በመሄድ የከሌን እንደ ከሌ ተግቼ ላግኘው ሳይሆን እንደ ከሌ ሰርቼ ላግኘው እኔም ከሱ ልማርና የእሱን መንገድ ተከትዬ ልሻሻል ሳይሆን ልጣለውና የእሱን ልውሰድ ማለት ነው። ልጣለውና ልውሰድበት፣ ልንጠቀውና የኔ ላድርገው፣ የእሱ ትጋት የኔ ይሁን፣ የእሱ ቤት፣ የእሱ ሀብት፣ የእሱ ንብረት፣ የእሱ የሆነ ነገር ሁሉ የኔ ይሁን፣ እሱ ይሙት እኔ ልኑር ማለት ነው። ፍቅር ግን እንደሱ አይደለም። ፍቅር ከወንድም ይማራል፣ ያግዛል፣ አስተምረኝ ይላል እንጂ ዘርፎና ገድሎ የከሌም ቦታ አይወስድም። ዓለም በዚህ የታወቀች ናት። ዓለም እውነት ለመናገር ወገኖች፣ ዓለም በእግዚአብሔር መንግስት ውስጥ ብቻ ነው ይሄ የሌለው እንጂ በዓለም ውስጥ ሰዎች መኖር የሚፈልጉት እነሱን የሚቀበለውን ሰው እንዲኖር ፈቅደውለት ካልሆነ ግን አስወግደውት ነው። በኃይል ነው ዓለም መኖር የምትፈልገው። ክርስትና ግን የሚኖረው በኃይል አይደለም፣ በፍቅር ነው፣ በእውነት ነው፣ ለእግዚአብሔር በመገዛት ነው፣ በመከባበር ነው፣ በመቀባበል ነው። አንተን የፈጠረ አምላክ እኔም ፈጥሯል፣ እኔን የፈጠረ አምላክ አንተም ፈጥሯል። የሚያለያየን ነገር ቢኖርም ሰው መሆናችን ግን ያስማማናል። አልገልህም፣ አትገለኝም። የትላንትናውን ድካም አስወግደን፣ የትላንትናውን ስህተት አስወግደን ከዚህ በኋላ ግን በወንድማማችነት ለሁለታችን የሚጠቅም መንገድ እንጓዝ ማለት መቻል ነው ክርስትና። ጥላቻ ግን እከሌን ገሎ የከሌን ይወስድበታል፣ ይቅር ይበለን። ጥላቻ የሌላውን ተቀባይነትና ጽድቅ እድገቱን ስኬቱን በመመልከት መቅናት ነው። ጥላቻ ይቀናል። የሚጠሉ ሰዎች ይቀናሉ። ቅናት ደግሞ ይላል መጽሐፍ ቅዱስ ሲናገር እንደ ሲኦል ጨካኝ ናት ይላል። የሚቀና ባል፣ የምትቀና ሚስት፣ የሚያስቀና ባል ያላት ሚስት ምን ልታደርገው እንደምትችል አስቡ። የምታስቀና ሚስት ያለው ባል ምን ሊያደርግ እንደሚችል አስቡ። ነውር ካገኘባቸው፣ ኃጢአት ካገኘባቸው፣ አንዱ በአንዱ ላይ ኃጢአት ካገኘ ምን እንደሚያደርጉ እነዚህም ባለትዳሮች አስቧቸው። መጽሐፍ ቅዱስ ስለ ቅናት ሲናገር ቅናት ያላት ጭካኔና ሲኦል ያላት ጭካኔ አንድ አይነት እንደሆነ ነው የሚናገረው። ሲኦል እሷ ጋር የገቡትን መልሳ አተፋቸው፣ አታስወጣቸውም። አንዳንዶች እንደሚሉት ሲኦል የተወሰነ ጊዜ ተቀምጠ ትንሽ ጊዜ ተቀጠ እንደገና መላእክት መጥተው ክንፋቸውን ሰደው ያወጡህና መንግስተ ሰማያት ትገባለህ። የለም እንደዚህ ያለ ነገር። ሲኦል ከገባ አትወጣም፣ ገሃነም ከገባ አትወጣም። ይሄን የእግዚአብሔር ቃል ነው የሚናገረው። ሰው የሚለውን ሳይሆን እግዚአብሔር የሚለውን ለማመን ተዘጋጅ። ስለዚህ ሲኦል ጨካኝ ናት ማለት ነው። ሲኦል ጨካኝ የሆነችውን ያህል ቅናት ጨካኝ ናት። ስለዚህ ጥላቻ ማለት ቅናት ነው። በሌላው መልካምነት ላይ፣ በሌላው እድገት ላይ፣ በሌላው ማንነት ላይ መቅናት ነው።
ቅናት የራስ ሁሉን የራሱ የማድረግ ፍላጎት ስለሆነ ያለው የሚቀናበትን ሰው አስወግዶ ቦታው መውሰድ ይፈልጋል። ብዙ ጊዜ አንድ የሚባል ነገር አለ። ስለ ቃየልና ስለ አቤል ስንናገር ቃየል አቤልን የገደለው እግዚአብሔር ወደ ቃየል መስዋዕት አልተመለከተም፣ ወደ አቤልና ወደ መስዋዕቱ ግን ተመለከተ ይላል። ስለዚህ አቤል በእግዚአብሔር ፊት መስዋዕቱ ተቀባይነት ሲያገኝ፣ አቤል ባይኖር ኖሮ እግዚአብሔር አማራጭ አጥቶ የኔን መስዋዕት ይቀበላል አይነት ቃየል ወሰደና አቤልን ገደለው። ሰዎች ደፋር ሲሆኑ እስከዚህ ድረስ ይደፍራሉ። ጥላቻ ቅናት ነው። ቅናት ደግሞ አጥፊ ነው። ትልቁ ቁም ነገር ግን እግዚአብሔር ይጠይቃል እነዚህን ሰዎች ቀንተው የእግዚአብሔርን ፍጥረት እግዚአብሔር ብቻ ሊያኖረውና ሊገለው መብት ያለውን ፍጥረት የሰውን ልጅ የሚገሉትን ሰዎች እግዚአብሔር ይፈርድባቸው። በመጨረሻው ጥላቻ የዲያብሎስ ልጅነት ዋነኛ ምልክት ነው። ዋነኛ መገለጫው ጥላቻ የዲያብሎስ ልጅነት መገለጫ ምልክት ነው። ማን የዲያብሎስ ልጅ ነው? ማን የእግዚአብሔር ልጅ ነው የሚለውን ስንናገር የዲያብሎስ ልጅ የሚባለው በጥላቻ የተሞላ ነው። ዲያብሎስ እግዚአብሔርን ይጠላል። ዲያብሎስ የእግዚአብሔር የሆኑትን ይጠላል። ዲያብሎስ እግዚአብሔር ስርዓት ሰጥቶ በዓለም ላይ በጽንፈ ዓለም ላይ ያስቀመጣቸውን ነገሮች እግዚአብሔር የሰጣቸውን ስርዓት ተከትለው እንዲሄዱ ማየት አይፈልግም። ይሄ እጅግ ያስቆጣዋል፣ ያሳዝነዋል። መጽሐፍ ቅዱሳችን የሚጠሉ ሰዎች ለመግደል የሚፈልጉ ሰዎች እንዴት የዲያብሎስ ልጆች እንደሆኑ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 37 ጀምሮ ጌታ ኢየሱስ ክርስቶስ ለፈሪሳውያን የተናገረውን ሐሳብ ታገኙታላችሁ። እንዲህ ይላቸዋል አይሁዳውያኑ። አይሁዳውያኑ ጌታን ጠልተው ሊገሉት በተነሱበት ጊዜ እንዲህ ይላቸዋል፣ የአብርሃም ዘር መሆናችሁን አውቀዋለሁ። ቁጥር 37 ነው ማነበው፣ ዮሐንስ 8 7 የአብርሃም ዘር መሆናችሁንስ አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ። የአብርሃም ልጅ ነን ይላሉ፣ ግን ጌታ ኢየሱስን መግደል ይፈልጋል። ለምን ቢባል በጥላቻ የተሞሉ ናቸው። ለምን ቢባል የዲያብሎስ ልጆች ናቸው። ምክንያቱን ወረድ ይልና ቁጥር 44 ላይ ይነግራቸዋል። እንዲህ ይላቸዋል፣ እናንተ ከአባታችሁ ከዲያብሎስ ናችሁ። ልትገሉኝ የምትፈልጉት አባታችሁ ዲያብሎስ በመግደል ደስ ይለዋል፣ እናንተም በመግደል ትደሰታላችሁ። አባታችሁ ሲያደርግ ያያችሁትን እናንተም ልታደርጉ ትወዳላችሁ። ልጅ አባቱን ይመስል ይል። የእግዚአብሔር ልጆች ፍቅር ናቸው፣ ይወዳሉ፣ ሰውን ያከብራሉ። ከእምነቱ ባሻገር፣ ከቋንቋው ባሻገር፣ ከሃይማኖቱ ባሻገር እግዚአብሔር የወደደው ሰው መሆኑን ብቻ በመመልከት ሰውን ያከብሩታል፣ ሰውን ይወዱታል። ጠማማው እንኳ ለማቅናት በፍቅር ይሄዱበታል። የዲያብሎስ ልጆች ግን የእግዚአብሔር የሆነውን ይጠሉታል። ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ። ማን? አባታችሁ ዲያብሎስ ከመጀመሪያ ነፍሰ ገዳይ ነበረ። ማን ነው እንዲህ ያለው? ጌታ ኢየሱስ። ለማን ነው እንዲህ ያለው? ለአይሁዳውያን። ለየትኞቹ አይሁዳውያን? የእግዚአብሔርን ልጅ ጌታን ኢየሱስ ክርስቶስን ሊገሉ የፈለጉት ያለ ጥፋቱ ሊገሉት የፈለጉትን እውነት ስለተናገረ ሊገሉት የፈለጉትን በጥላቻ ተሞልተው ሊገሉት በፈለጉ ጊዜ ጌታ ኢየሱስ አባታችሁ ዲያብሎስ ስለሆነ ነው ልትገሉኝ የፈለጋችሁት። ዲያብሎስ ከመጀመሪያ ጀምሮ አዳምንና ሔዋንን ሞት አመጣባቸው። ቀጥሎ ደግሞ ቃየል አቤልን እንዲገድል አደረገው። በመግደል የሚደሰተው ዲያብሎስ ነው። አሁን እናንተ ከአባታችሁ ከዲያብሎስ የተማራችሁትን የመግደል ስራ በእኔ ላይ ልትፈጽሙ ትፈልጋላችሁ አላቸው። እውነትም በእርሱ ስለሌለ በእውነት አልቆመም። እያልኩ ያለሁት ጥላቻ መግደል ነው። ጥላቻ የዲያብሎስ ልጅነት ምልክት ነው። ስለዚህ ሰዎች እኔ ክርስቲያን ነኝ እያሉ የሚጠሉ ሲሆኑ፣ የሚገሉ ሲሆኑ የእግዚአብሔር ልጅነታቸውን ሳይሆን የዲያብሎስ ልጅነታቸውን ነው የሚያረጋግጡልን። የዲያብሎስ ልጅነት ማረጋገጫ መግደል ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ ስለዚህ እናንተም የእሱን ሀሳብ ነው እያገለገላችሁ ያላችሁት ስለሚላቸው፣ እንደ እግዚአብሔር ሀሳብ ሰውን ማየት፣ ሰውን ማናገር፣ ከሰው ጋር መኖር ሳይሆን እንደ ፍላጎታቸው መኖር በሚፈልጉበት ጊዜ ሰዎች የዲያብሎስን ሀሳብ የሚያገለግሉ ናቸው። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው ይለዋል።
ወገኖች፣ ለጠቅለለው ነገር መግደልና መጥላት የዲያብሎስ ልጅነት ምልክት ነው። መግደልና መጥላት ያለ መዳን ምልክት ነው። መግደልና መጥላት፣ መከፋፈል፣ መወገን፣ ፍትህን አድሎ አድርጎ ማቅረብ እግዚአብሔርን ያለማወቅ ያለመለወጥ ምልክት ነው። ምናልባት እግዚአብሔርን አውቄያለሁ የምንል ከሆነ ደግሞ እንደሚገባ ያለማደጋችን፣ በስሜታችን እንጂ በእግዚአብሔር ቃል ያለመመራታችን ምልክት ነው። እንዲህ ሆነን ለዓለም ጨው ልንሆንላት አንችልም። እንዲህ ሆነን ለዓለም ብርሃን ልንሆንላት አንችልም። መጽሐፍ ቅዱስ ስለኛ ስለ ክርስቲያኖች ሲናገር እነዚህን ሁለት ጥቅሶች ተናግሬ ጨርሳለሁ። ስለኛ ስለ ክርስቲያኖች ሲናገር መጀመሪያ አንደኛው ዮሐንስ 3:15 ላይ እንዳነበብነው ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ወንድሙን እየጠላ በዘር በቋንቋ ከፍሎ እየጠላ እየገፋ እየገደለ እያስገደለ የዘላለምን ሕይወት ሊወርስ የሚችል የለም። አራት ነጥብ። የእግዚአብሔር ቃል ነው። እኛ ግን ምድር ላይ የተቀመጥንበትን ዓላማ ሲናገረው እንዲህ ይለዋል። አንደኛ ቆሮንቶስ 2:16 እኛ ግን የጌታ ልብ አለን፣ ሰዎችን ማየት ያለብን በጌታ ነው። ጌታ እንደሚያያቸው ነው ማየት ያለብን፣ አማኝ የሆኑትንም ያልሆኑትንም፣ የእኛን ቋንቋ የሚናገሩትንም የማይናገሩትንም። ክርስቶስ ስለ እነሱ ምን ያስባል? እንዴት ነው የሚያያቸው? በክርስቶስ ልብ ውስጥ እነዚህ ሰዎች ያላቸው ቦታ የት ነው እያልን በሱ ልብ ነው ሰዎችን የምናየው ነው የሚለው። አንቺ የጌታ ልብ አለሽ? አንተ የጌታ ልብ አለህ ከሆነ አፍህ ይገራ፣ ከሆነ አስተሳሰብህ ይገራ፣ ከሆነ ከእንግዲህ በኋላ የፍቅር ዕዳ እንጂ የጥላቻ ዕዳ አይኑርብህ፣ ከሆነ የምትወግንለት ሰው ተበደለ ብለህ አብረኸው የምትቆመው የምትወግንለት ሰው ኖሮህ ተበደለ ብለህ ደግሞ የምትረሳው የምትዘነጋው ሰው መኖር የለበትም። እኩል ተናገር፣ እኩል አስብ፣ እኩል ኑር። የጌታ ከሆን ሁሉን እኩል ሁሉን እኩል የምትጮህም ከሆነ ለሁሉም እኩል ጩህ። የክርስቶስ ልብ አለን ስለሚል የክርስቶስ ልብ ያለው ክርስቶስ የሚያስበውን ያስባል። ሐዋርያቱ ለሁሉም አሰቡ፣ ለአይሁድ አሰቡ፣ ለአሕዛብ አሰቡ። እኔና እናንተ በእርግጥ የጌታ ከሆንን ቆላሲያስ 3:10 የመጨረሻ ጥቅሴ ነው። የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ለካ እኔና እናንተ እግዚአብሔር ቤት ውስጥ መኖር ያለብን፣ በቀረው ዘመናችን ምድር ላይ መኖር ያለብን የአዲሱን ሰው ልብስ ለብሰን ነው። አዲሱን ሰው ልብስ ነው። አዲሱ ሰው ማንን ነው የሚመስለው? አዲሱ ሰው ቅድም እንዳየነው ወደ ጌታ ከመምጣታችን በፊት የምንጣላ፣ የምንጠላላ፣ የምንስት፣ የምንሳደብ፣ የምንገፋ፣ ምቀኞች፣ በክፋት የተሞላን እንደዚህ አይነት ነው እንዴ? አይደለም። አዲሱ ሰው አዳኙን ጌታን ኢየሱስ ክርስቶስን በመምሰል እየታደሰ የሚሄድ እያደገ የሚሄድ እግዚአብሔርን የሚያከብር ነው። ከመናገር ያለፈ እንኑር፣ ክርስትናን እንኑረው። ክርስትናን መናገር ብቻውን አያድንም፣ መኖር ነው የሚያድነው። ለመናገር ለመናገር እንደ ሰይጣን የሚናገር የለም። እንደ ሰይጣን የሚናገር የለም። እንደ ሰይጣን የሚያስመስል የለም። ለመናገር ለመናገር ነገር ግን እግዚአብሔር ልብና ኩላሊትን ይመረምራልና ለሁሉም ደግሞ የሚከፍለው እንደ ስራ ነውና፣ ወገኖቼ አንግደል፣ አንጥላ። ሲገሉም አትግደል እንበል፣ ሲጠሉም አትጥላ እንበል። ያ ከሆነ ጨው እየሆንን ነው። ከነገስታት ከገዢዎች አንስቶ እስከ ታች እስከ ተራው ሰው ድረስ፣ ከባለጸጋው አንስቶ እስከ ድሃው ድረስ፣ ከካህኑ እስከ ምእመኑ ድረስ ኃጢአት ሲሰራ ሁሉም ኃጢአት ነው። ጽድቅ ከሆነ ደግሞ ሁሉም ጽድቅ ነው። ጽድቅ ከሆነ ጽድቅ ነው። ጽድቅ ካልሆነ ኃጢአት ነው። ጽድቅን ጽድቅ እንበል፣ ኃጢአትን ኃጢአት እንበል። ያ ከሆነ በእርግጥ የጌታን ልብ ይዘን የዓለም ጨው የምድር ብርሃን ሆነን እየኖርን ነው ማለት ነው። እግዚአብሔር አይናችን ይክፈት። እግዚአብሔር ከጥላቻና ከመግደል ይጠብቀን። ሊገሉን ከተሰማሩ ህዝባችንን ሊገሉ ከተሰማሩ ከማይራሩ ከጨካኞች እግዚአብሔር ይጠብቀን። እንጸል። እግዚአብሔር አምላካችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እውነት ነው፣ ቅዱስ ቃልህ አትግደል ይላል፣ ደግሞ አትጥላ ይላል። መጥላት መግደል ነው ይላል። አልተሳካልህም እንጂ በጠላህ ጊዜ ገለኸዋል ማለት ነው ይላል።
እባክህ እግዚአብሔር ሆይ ከውስጥ ወደ ውጪ ከጥላቻ የጸዳ እግዚአብሔር ሆይ በፍቅር የተሞላ አንተን መግለጥ የሚችል አንተን ማሳየት የሚችል በቤትህ ያሉትን በወንድማማችነት አቁሞ በውጪ ያሉትን ደግሞ እግዚአብሔር ፍቅር እንደሆነ የሚያመለክት የሕይወት ዘይቤ የሕይወት እርምጃ ፍሬ እናፈራ ዘንድ እኔና ወገኖቼን በኢየሱስ ክርስቶስ ስም እርዳን። አቤቱ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ከመናገር ያለፈ በመኖር የሚገለጥ በፍሬ የሚገለጥ ማንነት በላያችን ላይ ታመጣ ዘንድ ጸልያለሁ። ጌታ ሆይ ቃልህ ወንድሙን የሚጠላ ነፍሰ ገዳይ ነው፣ ወንድሙን የሚጠላ የዘላለም ሕይወት በእርሱ የለም ይላል። ጌታ ሆይ የተጠራነው ለዘላለም ሕይወት ሆኖ ሳለ ስሜታዊ እየሆንን ያለ እውቀት እየተመላለስን ሰዎችን ፈርተን ጌታ ሆይ ከእውነት መወገን ሲገባን ከኃጢአት ወግነን ከአመፃ ወግነን ሕይወታችንን እንዳንጥለው ጌታ ያዘጋጀህልንን ክብር እንዳንጥለው በኢየሱስ ክርስቶስ ስም እውነተኞች አድርገን በጌታ በኢየሱስ ስም አቤቱ ጌታ ሆይ ሕዝባችንን አስብ፣ ምድራችንን አስብ። ጌታ እግዚአብሔር ሆይ ከላይ እስከታች ከገዢ እስከ ተገዢ ጌታ ሆይ ብሔሮችን፣ ብሔረሰቦችን፣ ቋንቋዎችን፣ ሃይማኖቶችን እግዚአብሔር ሆይ በምሕረት ትመለከት ዘንድ እግዚአብሔር ሆይ ወደ ወንድማማችነት ታመጣን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ በጌታ በኢየሱስ ስም የተገራ አንደበት ስጠን። አቤቱ በኢየሱስ ክርስቶስ ስም ደዌንና አመፃን ከምድራችን ላይ አስወግድልን። እግዚአብሔር የዘላለም አምላክ ለገዢዎች ልቦና እንድትሰጣቸው ማስተዋል እንድትሰጣቸው ሕዝባቸውን እንዲወዱ ጌታ ሆይ ተገቢውን መፍትሄ እንዲያመጡ እንድታደርጋቸው ገዢዎችን ጌታ ሆይ ፖለቲከኞችን የዘላለም አምላክ የሃይማኖት አባቶችን በኢየሱስ ክርስቶስ ስም ፊት እናቀርባቸዋለን። ጌታ ሆይ ክብርና ምስጋና ታላቅነትና ዙፋን ላንተ ይሁን። በሰማነው እንድንኖር እርዳን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። እንግዲህ አትጥላ አትግደል የእግዚአብሔር ትእዛዝ፣ አትጥላም ሆነ አትግደል የእግዚአብሔር ትእዛዝ። በተለይ ድኛለሁ የምንል እኔና እናንተ መዳናችንን ከሚያምኑም ሆነ ከማያምኑ ሰዎች ጋር የእኛን ቋንቋ ከሚናገሩም ሆነ ከማይናገሩ ሰዎች ጋር ያለንን ግንኙነት የምንመራው በእግዚአብሔር ቃል ነው ወይስ በፖለቲከኞቹ በጠማሞቹ ሊያጣሉን በሚፈልጉት ሊያባሉን በሚፈልጉት ነው የሚለውን ቆመን እንመርምር። እኛ ክርስቲያን ነን፣ የምንመራው በእግዚአብሔር ቃል ነው። የሰውን ቃል የምንሰማው በእግዚአብሔር ቃል ከፈተሽነው በኋላ ነው። የእግዚአብሔር ቃል ሲቀበለው እንቀበለዋለን። የእግዚአብሔር ቃል ካልተቀበለው የእግዚአብሔር ቃል የሚለውን ነው የምንኖረው። ለዚህ ነው ነገስታት ሲያጠፉ ይገስጹ የነበሩት። ነገስታትን መገሰጽ ከባድ ነገር ነው። ገዢዎችን መገሰጽ ከባድ ነገር ነው። ለሕይወት ያሰጋል፣ ሊያስገድሉሉ ይችላል። ግን የገሰጹት ለእግዚአብሔር ታማኝ መሆን ስላለባቸው እግዚአብሔርን መፍራት ስላለባቸው ነው። እና ወገኖች እባካችሁ በተለይ በዚህ ጊዜ የምናየው የምንሰማው የሚያናውጥ በሆነበት ጊዜ ብዙ ሬሳ በምንቆጥርበት በዚህ ጊዜ ጫካ ሁሉ ሰው በሚገደልበት ጊዜ ከቤት ወጥተው በሰላም መመለስ አስቸጋሪ በሆነበት ጊዜ የኔና የናንተ ድምፅ የኔና የናንተ ወገንተኝነት እንደ እግዚአብሔር ፈቃድ የተገራ መሆን አለበት። ጌታ ይባርካችሁ። ጌታ ቢፈቅድና ብንኖር በቀጣይ ዝግጅት እንገናኛለን። ተባረኩ ወገኖች፣ ሰላም እደሩ።